አመሰግናለሁ ታዳሚዎች የተከታተላችሁ ያላችሁት በአገራችን በህዝብ ሙስሊሙ አካባቢ ተነስተ የነበረውን አንዳንድ ጥያቄዎችን ግልጽ ለማድረግ ከሼክ ሰላሃዲን ዋዚር ጋር በአትላንታ ነዋሪ የሆኑና የእስልምና ሃይማኖት ምሁርን አስተማሪ ናቸው ወደዚሁ መድረክ የመጡት ከአምሳ በላይ ባሉ መስጊዶች ምክትል ሊቀመንበር ቢሆኑም ድርጅቶችን ወክለው ሳይሆን በግል ያላቸውን አስተምሮትና ሀሳብ እንዲሰጡት መሆኑን እንድትገነዘቡ እፈልጋለሁ። በድጋሚ ሼክ ሰላሃዲን እኔ በዚህ በኩል እዚህ ጋር ጥያቄውን ላቁምና ከቤቱ ጥያቄዎች አሉ ብዬ ገምታለሁ። በተቻለ መጠን ያልተጠየቁ ጥያቄዎች ብትጠይቁ ይመረጣል። የተጠየቀ ጥያቄ ከጠየቁም ሼክ ሰላሃዲን የመለስ ግዴታ የለበትም። በአንዳንድ ጉዳይ ላይ የሚያደርጉትን ጥንቃቄ አደንቃለሁ አከብራለሁ። በዛ መሰረት ነው እንደ አንድ ሃይማኖታዊ ምሁር በዛ መልክ ነው ያልተጨበጠ ነገር ይዘው የማያወሩ በጣም ክሬዲብል የሆኑ ሰው ሆነው ነው ያገኘነው። ጥሩ ነው ዝም ብሎ በይስሙላ በይሆናል በመሰለኝ ማውራት አደጋለሁ በተለይ ሃይማኖት መሪዎች ላይ። ስለዚህ በጣም እናማደንቆት በዚህ በኩል በዚህ መልክ ነው መከተለው ምንም ፕሬየር ምናረገው ነገር የለም። እንደ ጠያቂዎች ግን እንደ ፎረም መሪዎች አንዳንድ ጊዜ ጠያቂዎቻችን አንደኛ የሃይማኖት ሰው ስላልሆነን ፖለቲካሊ ኮሬክት አይደለንም አንዳንድ ጊዜ በሃይማኖትም ኮሬክት ላንሆን እንችላለንና ሼክ ዋዚር አንደርስታንድ ያደርጋሉ ብዬ ገምታለሁ። ስለዚህ ቅድሚያ መሰረት መፈልገው ሪሊ እስካሁን ባስተማሩት ትምህርት ላይ ከቁርአኑ ህግ ከማስተማሩ ሂደት አንፃር ስህተት ነው ቻሌንጅ ልናደርጉት እንችላለን። የሚያወሩት ነገር ምንም ትክክል አይደለም። ሐላበሽ የሚባለው ሃይማኖት የሃይማኖት ዘርፍ ሳቸው እንደዚህ አይነት ዘርፍም የለም ነው የሚሉት። ስለ ወሃቢዝም ያስተማሩንን ስለ ሰለፊ ያስተማሩንን በዓለም የእስልምና ሃይማኖት ታሪክ ውስጥና አንድ ሙስሊም ሊፈጽማቸው የሚገባቸውን በግልዮቱም ሆነ ከማህበረሰብ በመስጊድ ሆነ ከመስጊድ ውጪ ምን መሆን እንዳለበት ባስተማሩት ጉዳይ ላይ ስለ አልሃበሽ የሚወሩትን ውሸቶች ከሰባ በላይ ደርሰዋል ነው የሚሉት። ዛሬ ደግሞ ምናልባት አንድ 10 ይጨመሩለታል ወደ 80 ይደርሳሉ ብዬ ገምታለሁ። በሱ ጉዳይ ላይ እኛ መረጃ አለን ውሸት አይደለም እናንተ እንደዚህ ናችሁ ብላችሁ ቻሌንጅ ማድረግ ለምትፈልጉ ሰዎች ቅድሚያ ሰጣለሁ። ሙስሊሞች ካላችሁ አንዳንድ አሳዩ በተለይ ምናቃችሁ ከሆነ ወዲ መከሌ ሙስሊም ነን ነው ነው ሙስሊም ሩም ምናምን እንትን የሚያደርጉ ሰዎች ካሉ ማለት ነው። ኦኬ በእንትን እናድርገ በቃ ዝም ብለን በተራ እናድርገ። እኔ ማቃቸው ሰዎች አሉ ቅድሚያ ሰጣለሁኝ። አለቃ ገብረሃና ቅድሚያ ሰጣለሁኝ። ወንድማችን አለ እንዴ ማን ነው ለትሩዝ ምናምን በዚህ ጉዳይ ኢንተረስትድ የሆነ ሰው አለ ዘቤስ ሶሉሽን አለ ሩም ውስጥ ዘቤስ ሶሉሽን አለ ስሙ አለ ለበሰልሽን አለ። ኦኬ ቅድሚያ ለበሰልሽ ይሰጣለሁ። በሰልሽን ማይኩን ያዝ። ኦኬ ሰላም ብያለሁ ሁላችሁንም ክርስቲያን ወገኖቼም ሆፕፉሊ ብዙ ሙስሊም ወገኖች አላችሁ። እኔ እንኳን መስማት የፈለኩት ብዙ ጊዜ በእኛ ክፍል ደረጃ በሌሎችም ክፍሎች ሙስሊሞች ብዙ ስትናገሩ ስለምሰማ ራሳቸው የአልሃባሽ መምህር ባሉበት እናንተ ቻሌንጅ ስታደርጉ መማር ነው በዚህ ጊዜ የፈለኩት ማወቅ ፈልጌ ነበረ ግን አልመጣችሁ። የኔ ጥያቄዎች በአዶኖ በርካታ ናቸው።
ግን እኔ ክሊየር እንዲሆኑ መፈልጋቸው አንዳንድ ጉዳዮች አሉ። የክፍሉ አድሚን ፈቃደኛ ከሆኑ በዚህ ጉዳይ ላይ የ22 አመት ኤክስፐርት ነኝ የሚሉ ሰው በአላህበሽ ላይ የሰጡት ትምህርት አለ። በዚሁ በፓርት ኦፍ ደረጃ ማለት ነው። እሳቸው የሰጡትን ትምህርት ሁለት ደቂቃ ሁለት ጥያቄዎች ናቸው ያሉኝ። ሁለቱም ሁለት ደቂቃ ይፈጃሉ። ያንን አሰምቼ በዛ ላይ እሳቸው የሚሰጡትን አስተያየት ነው መስማት የምፈልገው። ምክንያቱም ሁለቱም የኔ አይደሉም። እኔ ክርስቲያን እንደመሆነ የመጣን አላበሽም ሆነ ወሃቢዝም የኔ አይደሉም። ግን በአገሪቱ ላይ በክርስትናም ላይ ችግር እያመጣ ነው ስለም እየተባለ ስለሆነ ያለው በመካከላቸው ያለውን እኔ ያወራው ከመገለጽ እኚሁ ምሁር ናቸው ተብሎ የቀረቡት ሰው ያስተማሩትን ትምህርት እንስማውና ስለ አበሽ ያስተማሩትን እንስማውና እሳቸው የሚሰጡትን ፈቃደኛ ከሆናችሁ በዛ መልኩ ብናደርገው ደስ ይለኛል። አንድ አድሚን ምልክት ብትሰጡኝ የመጀመሪያውን ጥያቄ ላሰማ። ኦኬ السلام عليكم بالله لكريستيانو وغمتشي رقمو عندمن ولا جوال عندمن الس عرفتها جوال عندمن الس عمشتها جوال لالله عندمن العالم لا لالله جوال أترنيون تكبلي الله أما سكنا الله صلى الله عليه وسلم أحداش وكم بمين ملكت وهاي هولة أمت اكسبرينس عليهم ማለት ስለነሱ ያወቁት 1989 አካባቢ ነው። ወደ 22 23 አመት ገደማ ይሆናል። የነኚህ ሰዎች ጥመት በሙስሊሙ ላይ ብቻ ሳይሆን በክርስቲያኑ ወገናችን ላይ ነው። በክርስቲያኑ ወገናችን ላይ ነው ብዬ ስል ማንኛውንም ነገር ከማድረግ ወደ ኋላ አይመለሱ። ድርጅቱ በጣም አደገኛ የሆነ ድርጅት ነው። ድርጅቱ ሃይማኖትን ሽፋን አድርጎ የሚቀርብ እንጂ ሃይማኖታዊ ድርጅት አይደለም። ሰው አሁን ሲያየው ሃይማኖታዊ ይመስላል። ግን ድርጅቱ የአህባሽ ድርጅት ታርጌቱ ሌላ። በአሁኑ ጊዜ በተከሰተው የአረቡ አብዮት የተነሳ ወጣቱ አረቡ በያለበት ተነስቶ ያለውን ጎቨርንመንት ወይንም ያለውን ማዕከላዊ መንግስት እያወረደ ለእስር ስላበቃ፣ ለሞት ስላበቃ፣ ለፍርድ ስላበቃ ይህ ነገር አስደንግጧቸው ነው ወደ ኢትዮጵያ የሸሹት የአህባሽ ድርጅት። የመጀመሪያ ጥያቄ የሚሆነው ወደ ኢትዮጵያ የገባችሁበት ምክንያት ይሄ ነው ነው የሚሉት። አሁን በዚህ በምዕራብ አረቡ ሀገር የተደረገው እንቅስቃሴ ምክንያት በዛ ምክንያት ነው ወደ ኢትዮጵያ የገባሁት የገባችሁት ነው የሚባሉት። እሳቸው የ22 አመት የአላበሽ ዕውቀት ያላቸው መሆኑን ይናገራሉ። አንደኛው ጥያቄ ይሆናል ሰምተውኝ ከሆነ። ሁለተኛው ጥያቄን እስከዚሁ ጋር አያይዤ ለመጠየቅ ጥያቄውን አሰማውታለሁ። ሁለተኛው ጥያቄ አንዴ ይታገሱኝ።
ኢህአዴግ ከሚባል ፓርቲ ጋራ በኢትዮጵያ ህዝብ ሙስሊምና ህዝብ ክርስቲያን ላይ በጉርብትና ተፋቅሮ በደም ተዋህዶ በስጋ ተዋህዶ ልጆች ወልዶ አፍቅሮንና ባህሉን አረፋን የሚያከብር ህዝብ ተገባግዞ አብሮ የሚበላን ህዝብ ክርስቲያን ጎረቤትህን ብትዋሽበት ምንም የለበት። ክርስቲያን ጎረቤትህን ብትሰርቀው ምንም የለበት። ክርስቲያን ጎረቤትህን ተበድረህ ብትከለክለው ፈጣሪ አይጠይቅህም። እንዲህ እንዲህ አይነቶቹ አጓጉል የሆኑ ፍትህ ሃይማኖታዊ ፍትህ ህዝብን ለማስተማር የባህር ውስጥ አስተምሮታል። እንደገና ደግሞ እሱኑ ለማስተማር የአረቡ የሃይማኖት አልባሌዎች የጻፏቸው መጽሐፍቶች አሉ። የዛሬ ሺህ ዓመት የዛሬ 800 ዓመት አረቡ ዓለም ውስጥ ያልተካሄደ የሃይማኖት ችግር የለም። ሼክ አብደላ እዚያ መሀል ገብተው አንገታቸው ድረስ በጨፌ ተይዘው ሲያበቁ ያገኙትን መጥፎ መጥፎ ነገር ጠቅላላ ሰብስበው አስተማሩ። ቃኛል። ሌላው እንግዲህ ሌላኛው ጥያቄ ይሄ አላሃባሽ የሚባለው እንቅስቃሴ ክርስቲያን ወገቤቱ ወገኑን ቢሰርቅ ቢዋሽ የፈልገውን ነገር ቢያደርግ በፈጣሪ አይጠየቅም ብላችሁ ታስተምራላችሁ ነው የሚባለው። በእኚህ የ22 አመት የአሃባሽ ዕውቀት ያላቸው የሙስሊም ኡስታዝ ናቸው እና ይሄንን እዚሁ በፓልቶክ ተጋብዘው ስለ አባሽ ገለጻ እንዲሰጡ የተደረገ ነው። በዚህ ጉዳይ ላይ ምን ይላሉ? የመጀመሪያው ጥያቄ ነው የሚሆነው። ጊዜ ካለኝ ሌሎቹን ይዤ መለሳለሁ። ማይክ ፍሪ። With all due respect ታከለ መጣው ጥያቄዎቹን ሲስተማቸው ኦል ዱ ሪስፔክት ይያልኩ ጉድ እኮ ነው። እናንተም እንኳን ዊትነስ ሆናችሁ በመጀመሪያ ይሄንን ለጠየቀው ወገኔ እንዳው አበባ ስጡልኝ ይላለሁ። እውነት ይሄንን እናንተው ራሳችሁ ስራዬን በጣም ነው ያቃልልልኝ። አበባ ስጡልኝ ያደራ ሁለት አበባ ስጡልኝ ስራዬን እንዳው ማቃልልልኝ። ምክንያቱም ራሱ እሱ ነው ቀጥቶ አመጣውላችሁ እንዳትሉ እንዲህ አይነት ነገር ነው መወያይ ደስ የሚለኝ። እኚህ ሰው እኔም ምሎ ወንድሞቼና እህቶቼ እንዴ ሰይዳችን ያሉት ዑለማዎች ያሉት ان هذا العلم دين ይሄም ምትወስዱ አስተምሮት የእናንተ ሃይማኖት ነውና فانظروا عمن تاخذون دينكم ትምርታችሁን የምትወስዱበት ምንጩን አጣሩ ብሎ ከሺ 400 ዓመታት በፊት ስንመከር ምን ሆኖ ነው እንጂ ሃይነር ሰው ስድብ አይደለም አስተማሪ ሆኖ አደባባይ ላይ ወጥቶ አንድ ደቂቃ መሐንዲስ፣ ሁለት ደቂቃ ዶክተር፣ ሶስት ደቂቃ ሼህ፣ አራት ደቂቃ የአፍጋኒስታን አናሊሲስ አናሊስ ጉድ እኮ ነው የምትሉ ወይ ጉድ ይህን ሁሉ ኢስትን ዌስት ከኔ ጋር ዲቤት እኛሩ መጥቶ እንፈልጋለን እባክህ እባክዎትን እንወያይ እንዴ ሮጦ አንድ ሄታችን ወደ ሩሙ እሱ ሄደበት ፈርጥታ ብትከተለው ዛሬ እኮ እኔ ለጉራ አይደለም ለምን ጀስተን ይዘፋክ ያቺ ሄታችን እዚህ ቤት ሩም አለች። አሁን ዛሬ እኮ ሼህ አባድር ቤት ገብቹ አፋጦኝ ይዞ ጉድ የፈላ ብዬ ሸሸውና መጣኋላችሁ ጉድ እኮ ትሉት። አሁንም ነው ገት ካለውና ማስረጃ ካለው እሱና ሌሎችም ጭምር ኑ
الله من ينال بالقرآن قل هاتوا برهانكم إن كنتم صادقين دقمي من والله قل هاتوا برهانكم إن كنتم صادقين we ask you nothing short of matrajah no يثني أنه النقر I sorry to say it it is nonsense سلتشا ملو وشت container ملو وشت إذا ميامتوت يهو راساتشو أدمتا شوار going to short answer وغني يهنن لطيقين مسارة بيسنو وشاتنو قدم كانت عجب بمكبي علي كنبركو كنبرو على وكم يتطيقوت يا كميان نفسوت سبا يا أهل these two در سوال وشاتو كالكوت this is one of them يهي راسو أبو رشيد يتبالي بفال توك بزاسم مقباو تصاصو يمياساس يالو يهاجره سو منال عندكن سيسامو قدو كونو مترد شنورا حسين بلو يلم مالا مقاما چون مالا لاتو كو تورست ملق جانو مالا تورست ملق جانو جي شنورا حسين بلو لگر يلم مالا تارس تملكتو أستمروتو من لأس كتنو انگري እንግዲህ አውሰውን ያንን ጣዖት ነው የሚያመልኩትና ሄዳችሁ አፍርሱት ነው እንደ ሶማሊያ ያደረጉት ክራይም ሊቢያ ውስጥ ወሃቢዎች እንዳደረጉት ክራይም ይሄንን ሰውን ከሽርክ እናወጣለን ይሄ ከፈጣሪ ማምለክቱቶ ወደዚህ ያማላጁ ነውና ማጥፋት አለብን ብሎ ወደዛ ዘመቻ ሊከቱ كشيحاتشو أبو بكر الجزائري بيتمارو تهنينو أبو بكر الجزائري يتبالا من على إن يالا مجمّر ياس حزب مسلمو ينبياتشن مكابر انداي زيير كل مونون ناس تمرا لنا حرام مونون كزاس قدتلو الممت أو جنريشن بولدوزر عمتو تولدتوكو يانن ነቃቅሎ ይጋላግረናል ብሎ ያስተማረሰው ካስተማሩቻቸው ወስዱት ይሄንን ያንን ባረኛ የተነገራቸውን ወስዱ ወደ ሀገራችን ኢምፖርት የሚያደርጉት የእንቅት ጎዳና የሚያመሩን ወደዚህ ይሄ ፋይዳ ያለው አይደለም ይሄ ህዝባችንን ሰላም የሚነጋ አንድነታችንን የሚያጠፋ ነው አንዱ ሌላው መሪያቸው ለጊዜው ስሙን ሊያዝና ምን አለ በቃ ቴሮራይዝ ያደረጉ ነው እንደ ጓግማየር ወሃቢ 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 ይያሉ ነበር ኦኬ እንግዲያውስ ያንን ስም ተጸይፎ አንዳንዶቹ ተጋፍተው ያንን ስም ለመደገፍ እንዳይሉ መሰረት የለውም it is extremely vulnerable አይነቱ ቆኛ ሰለፊነን አሉ ሰለፊ ማለት ለወገኖች የግንዛቤ ለማስጨበጥ ምን ማለት ነው ሰለፊ ምንድነው ወሃቢ ምንድነው ሰለፊና ወሃቢ ያን ሳንቲም ሁለት ግልባጭ ነው መመለሰዋለሁ ሰለፊ የአንድ ሳንቲም ሁለት ግልባጭ ነው ዘር ክሊር አንድ ይሄ በአስተምሮት በወሃቢዝም ዙሪያ عندمتو يا عالم زرزر كشيخ عبد الله وجي ان انتو جزياچون قال وسر كوباچو بستقر اونت نملو سمل دمو والله بيينو بالله الله نفر على مكناتهم مقابر بيچاين نو مغباو عندمتو عالموچ مصاب زرزراچو من من مصاف لاي استمرتاچو حزب مسلمو علم بمولو اوكي تو نانتا انداد وغنوچن غنزابي ماسجبات مفرلغو احباش احباش يالاچو يوهابي زمچگر كشي عبدالله نا كاستمارو كدرسو چاچو غار بچا يال لما اسمسل متفجره چروت اند ليلا وطرو حزباتشنن مادناغا غر اتشلوم مكنياتوم چگراچو انترناشنال چگرنو چگراچو كهزب مسلمو اتقالاي غارنو چگراچو it has nothing to do with شيخ عبد الله بچا كهزب مسلمو بمولو غارانو چگراچو
ስለዚህ ሶሎም የናንተን አስተምሮት ሞዴሬሽን ባለውና በሐቁ እስካልተመለሰ ድረስ ዛሬን ነገም ያንን ይፋ ማረጋችን ወደኋላ አንደረም 100 ዓለም ዝርዝሮች ዝርዝሩ kitabu በእጄ ነው ያለው አንብብልኝ ካላችሁ አንዳንድ ጻፉልኝና 100ውን አንብላችኋለሁ አሁን ነው do you want me to do that 100 ዓለሞች ስም ዝርዝራቸው who refuted ihnen astamrot litkasillacho 100 100 andenya ithaf alkiram fi jiwaz atawassul walistighathah bilanbiya alkiram yisafut sheikh muhammad alshiddi yetebalu yomorokko muhur nacho and ሁለተኛ ትንሹ ይጠቅሷል ሎ ምናልባት እንዳላሰበቻችሁ ሁሉ how about let me compromise and አስር መግቢያውን ጠቅስና ወደ መጨረሻው ደግሞ አስር ጠቅሳለሁ just ቀነጫጭብ 100ን ብሉ ባላደርገው ማለት ነው ኦኬ ሁለተኛ اتحاف اهل الزمان باخبار ملوك تونس وعهد الامان احمد ابن ابي الضياف بتبعه بتونسيا ممهر شيخ رفيوت تدرغوال قطرو وندموچه قطرو اتعزمت ندوز شيخ عبد الله بن احباش اندمتلوت اوكي يمرق عالم غروبيت اگر يتونس عالم يغروبيت اگر اوكي سوسنيا اجوبتي في زياره القبور للشيخ عيدروز تزغبوال يزللك وده هند لو سداتشو هند قالوت مهران الاصول الاربعه في ترديد الوهابيه لمحمد حسن صاحب السرهندي المتوفي سنه 1346 1346 بعربيا قطاطر يموتوت محمد حسن يتبالو تلك يوموروكو سكولر هند كالوت سكولر ريفيوت تدرغوال what has to do hind with wahhabi what has to do hind ke ahbash wem ke sheikh abdullah sabr odgar menakne yacho ishi I am taking you all over the world to collab just to show you the map of the global citizen who refused the teaching of wahhabism wada algeria lu sedacho መጽሐፉ ስም إظهار العقوق ممن منع التوسل بالنبي والولي الصدوق ይሄ መጽሐፉ ስም ነው መጽሐፉን የዘገቡት ማን ናቸው المشرفي المالكي ይባላሉ ይሄንን ደራሲው የመጽሐፉን ስም ነገርኳችሁ ያገሩን ስም ነገርኩ you check it out ሞሮኮ ያሉ ቱኒዚያ ያሉ አልጄሪያ ያሉ ወደ ደማስቀስ ሉሰዳቸው የመጽሐፉ ስም الإصابة في نصرة الخلفاء الراشدين بمبالو مصاف دراسيو شيخ حمدي جويتتاني يتبالو كشيخ استبرود ويم يا شيخ درسا يالهونو ناتشو اسكاونو ماسكوتراتشو ودي سعودي لوسراتشو مصافو سم تاريخ الوهابية يمصافو سم راسو تاريخ الوهابية دراسيو ايوب صبري باشا يبالالو مكة ينبرو سوناتشو so what has to do with Sheikh Abdullah is a student over there makka demo benya kudetr sunna yallo nde ajirenya benya kudetr sunna yallo nde is majlis benanda kudetr sunna yallachu iyekabachu simachi iyesetachun no andanochu indezi wahhabism yetemakuzo indezi yallo majlisu wahhabash kudetr sunna yallo what has to do with morocco morocco benya sunna yallo algeria benya sunna yallo tunisia benya sunna yallo damascus benya sunna yallo ህንድ በእኛ ስር ነው ያለው
What does entail? ምንድን የሚያበስረው? የሚያበስረው የኛ አስተምሮትና የነሱ አስተምሮት አንዱ በመሆኑና እነዚህ አዲስ ሃይማኖት ጋር የመጡ ለራሳቸው ያፈነገጡ መሆናቸውን ነው የሚያሳየው ማለት ነው። ስለዚህ ይሄንን ያፈነገጡትን ተመለሱ ብለን ነው የምንመክረው። እኛ እንረዳቸውም አንላቸውም። እነሱ ይላሉ፣ እነሱ እኛ ማረድ ይፈልጋሉ፣ ወደ ኋላም አይሉም። አስተማሩቶቻቸው ይሄንን ነው ምለው። እኛ ግን እንረዳቸው ብለን በፍጹም መክረንም በግልጽም በአደባባይም አተናገርንም። ወደ ማሊሉ ሰራቸው የመጽሐፉ ስም الحقائق الإسلامية في الرد على المزاعم الوهابية بأدلة الكتاب والسنة النبوية. الله أكبر. من مالتنا substantiated يوهن documented يمصافو أستمرت يزقبو تيهنن يتكسكت مصاف يتمرت بيتو دين استماري سماچو شيخ محمود يتبالو ناچو بجمهورية مالي الأفريقية يهنن تزقبوال. إيش يا محمد عبد الوهاب وندم راسو قلت مسعد صوفو من على السواعق الإلهية في الرد على الوهابية. صوب الله نمتعيكاتو وندمو چهنا للو چو مغنو چه كجزا انا تباتو لج يسون قدلت بماوك شيخ سليمان يا محمد عبد الوهاب وندم يجزا وندم واستمرت ادغنيا مهنو سياك يهنن اهون يالكوتن مصاف سم يا مصاف سم يدغمو قالو لركر داچو السواعق الالهيه في الرد على الوهابيه يهنن سمنيا لا غناصفناچو وهابي وهابي نسو احباش بلو ياغناصفون انجي we didn't give them that name انيا وهابي وهابي بلن استتناچو يجزا يا محمد عبد الوهاب وندم شيخ سليمان يتبالو يهنن سم راساتشو سطوت ريفيوت ادرغوال ሁለተኛ መጻፋቸው ይገዛው እንድማቸው ያንዱ መጻፍ ነው የመጻፉ ስም ሁለተኛ መጻፋቸው ምን አሉ فصل الخطاب بالرد على محمد بن عبد الوهاب ይገዛው እንድማቸው ሁለት መጻፍ ጽፎ he refuted his own brother የዚህን ጊዜ ምን አደረገ محمد عبد الوهاب ይሄ ሰውዬ ወንድሙን ከገደለ ወንድሙን ገደለ ብሎ እንትን እንዳይሉት እብድ ትልብ ብላዋ ጎራዴ ሰጥቶት محمد عبد الوهاب ወንድሙ ሼህ ሱሌማን የተባሉት በመስገድ ላይ ይያሉ ገብቶ እንዲገለው አዞ እብድ ነው የገደለው ብሎ ማምለጫ እንዲሆንለት ያደርግ ለጥቆ ሼህ ሱሌማን ሲያይ እብዱ ራሱ يا سليمان انك من الامنين ايزوت شيخ سليمان انت والله يودود مان من كوتيلن بلو يانن غوراري تتو هيدوال يهننس وانجل لمندون ما تناغروت كبوزوچو قنچاچي بي يهنن سنغت مچرشاون ود غبص وسجياچو يمتوونيا قطور مصاف سومون تقشه الفوالو ديغمن كلاچو دغمالو አብረን እናነጋለን ከፈለጋችሁ I'm giving you the information that are publicly available investigate them ታረጉት መቶኛው መጽሐፍ የመጽሐፉ ስም يهودا لا حنابله እነዚህ ለጥቆ አስተምሩት የዋሃቢዝም የይሁዲዎች ነው እንጂ የትልቁ ሼህ አህመድ ኢብኑ ሐንበል የተባለ መንሰብ ስኩል ኦፍ ቶት ተከታይ አይደሉም ብሎ የጻፉት የሼህ ስም ሼህ አልአህመድ አልዘዋሂሪ የአዝሀር ሼህ ናቸው ማለት ነው። አዝሀር ማለት 1000 ዓመት እድሜ ያለው የትምርት ቤት የሙስሊሙ ህዝብ ሙስሊሙ ትምርት ቤት ተቋም ያለንበት እምነት ከኛ ጋራ በመላው ዓለም ያሉ ሙስሊሞች እምነታችን አንድ ነው አፈንግጦ የወጡት እነዚህ የሙሐመድ አብዱል ወሃብ አስተምሮት ግዜ ይዞ የመጡት የስም
بمن حزب مسلم ولاي سقاومونا تقاوماچون عايسايتو يهنن سلو يعني سم تصيفو فبلغلي قوباچون قيرو لتقو انيا سلفينن علو تملكتو يعني سم سيصيفونا انغدي متو سكولرز علينيا سارو هايلونيا شيخوچ ناتشو is very powerful public information refutes درغو ቆባቸው ለውጦ እኛ ሰለፊነን አብለጥቆ በቃ ደግ ሰለፎች ማለት ምን ማለት ነው የመጀመሪያው 300 ምዕተ ዓመት በነብያችን አለይሂ አፍዱል ሰላቱ ወሰላም አንደበት የተመሰከረለት ያወደሱ ስለሆነ ራሳቸው ከዛ ጋር አቆራኝቶ ለማያየስ ስሉና መንገጃ እንዲያመቻቸው እኛ ሰለፍነን አሉ። አይደላችሁም ስንላቸው ለሁለት ምክንያት ሰለፍ ማለት የመጀመሪያው 300 ምዕተ ዓመት የነበሩትን ያንን ጎልደን ኤራ ያካተተ ነው። እናንተ ያላችሁት አሁን ነው። አይ የነሱን አስተምሮ ስለምንከተል ነው ሰለፍነን ብለው ሰለፊነን ብለው የሚሉ ከሆነ የነዛ ደጉ ዘመን የነበሩት ላልክ ሼሆችና የነብያችንና ጓደኞቻቸው አስተምሮት በደባባይ መስረጃዎች እጃችን ስላለ ይህንንም አስተምሮት አትከተሉም ከመካከሉ እኛ ለሞተ ሰው ቁርአን እንቀራለን እናንተ አትቅሩ ያላችሁ ምታባረሩ ግብግብ ምትፈጥሩ ናችሁ እንዴ ሰው ሞቶ እንደ ሙስሊሞች ቀርቶ ክርስቲያኖችም ያውቃሉ ሙስሊሙ ሲሰበሰብ በአላህ ምንድን ነው የሚያደርገው ለክሶ ቤት ቁርአን አይቀራም እንዴ ቁርአን መቅራት ከመቼ ወዲህ ነው ደሞ ወንጀል የሆነው ጉድ እኮ ነው ቁርአን ከመቼ ወዲህ ነው ቁርአን መቅረት ወንጀል የሆነው እንደ ወንጀል ተቆጥሮ በነሱ ቤት ወይ በመቃብር ላይ ግብግብ ወይ ደግሞ ለክሶ ቤት ውስጥ ሰው ወጥቶ ሀዘን ቤት ምን ያውራ ፖለቲካ ያውራ ዘፈን ጸሎት ካላደረገ ለምንድን ነው መሰበሰበው ይሄንን የሰለፍ አስተምሮት ይሄንን አይልም አዲስ ይዞብን የመጡብን ለኛን እግራ ነው የሆነብን ለዓለም ህዝብ እናልባት በተለይ ከሰፕተምበር በኋላ የባነነ ችግር ቢሆንም እኛ ህዝብ ሙስሊሙ ከነዚህ ሰዎች ለረጅም ጊዜ ሰፈር አድርገናል ምንጫቸውም ደግሞ ያቋቋማቸው እንግሊዝ ነው ህዝብ ሙስሊሙን አንድነቱን ለማበተንና ለማዳከም በወቅቱ የፖለቲካ ስትራቴጂ በመጠቀም ይሄንን ሰውዬ ያስቀመጡልን እንግሊዞች ናቸው ይሄንን ህዝብ ሙስሊሙ የእንግሊዝን ሲም ካርድ ያወጡት ያንን አውጥቶ ድንቁርናን አውጥቶ ትክክለኛ የነብያችንና ጓደኛቸው አስተምሮት አብልጦ ከዚህ ድንቁርና መውጣት ያስፈልጋል አላህ ያግራልን ይሄንን ካልኩ ይበቃኛል አይ ቲንክ ኦን ዲስ ቶፒክ ለላጥ ያከታችሁ አሰናግዳለሁ ማይክ ፍሪ ኦኬ አመሰግናለሁ ሼክ ሰላሃዲን አንዳንድ ይሄ አረብኛ እንትን ትንሽ የተቸገረን ያለ ነው በሙስሊም ሩሞችም ብዙዎቻችን አረብኛ ስለማይገባ ምናልባት ቁርአኑን የቀሩ ሰዎች ይገባቸው ይችላል እና በተቻለ መጠን ለመተርጎም ቢሞከር ጥሩ ነው እንደገባኝ ወንድማችን በጠየቀ ጥያቄ ላይ የእናንተ አስተምሮት ይሄን ነገር አይልም የዋህቢዎች የሚያሰሩት ወሬ ነው እንደውም እንደዚህ አይነት ጉዳይ እነሱ ነው ይሄን የሚያደርጉት የሚል ይመስለኛል እንደዛ ከሆነ አንዳንድ ያሳዩ በግንዛቤ ደረጃ ማለት ነው ትክክል ነኝ ቤቱ እንደዚህ ነው አንደርስታንድ ያደረገው ሼክ አንዳንድ ቢያሳዩኝ ይሄ ከእናንተ አስተምሮት ጋር የተገናኘ ጉዳይ አይደለም ከኛ አስተምሮት ጋር የተገናኘ ጉዳይ አይደለም ታንክ ዩ ቬሪ ማች ይሄ እንደውም በግልባጭ የነሱ ነው ኢንቶለራንስ በኃይል እምነትን ማስፋፋት በተንኮል ሰውን ማስገደል ከነሱ ለየት ያለ አሳሰብ ለየት ያለ እምነት ያላቸውን ሁሉ አብሮ በጋራ የመኖር ባህል የሌለው ወሃቢዝም ነው እኛ ደግሞ ጸረ ወሃቢዎች ነን
የዋዊ ሃይማኖት ምን ቃውም ሰዎች ነን ብለዋል። አይ ቲንክ ሶሉሽን በቂ መልስ ይመስለኛል። እንግዲህ በተቻለ መጠን ጥያቄያችሁ ካልተደጋገመ ዘኪ ሰጣለሁ ግን ቀድሞ ወጃውጡ ሰዎች ስላሉ ማርችና ቤን አንድ ላይ ጠይቃላችሁ። ማርች ትይዛለ ከዛ ቤን ቢቻለ አንድ ጥያቄ ያደረጋችሁ ሁሉም እንዲዳረስ ቀጥሉ። ኦኬ አመሰግናለሁ። ወድም ሰማለሁ መጀመሪያ ምሰማ ከሆነ እንዳትጣፉ። ኦኬ ሰማለሁ። በእውነቱ ብዙ ጥያቄዎች አሉ እና ግን ያው መጠየቅ የሚቻለው የተወሰነ ነው። ማለት ዋናው መጠየቀው ጥያቄ ቢኖር ሼክ ሳላዲን ዋዚር በርሱ አመለካከት አሁን ኢትዮጵያ ውስጥ እያየን ያለ ነው የሙስሊሙ እንቅስቃሴ የዋሃቢዎች እጅ ካሉ ዋሃቢዎች የሚባሉ ወይም ሰለፊ የነሱ እጅ አለበት ብለው ያምናሉ ወይ? ካለበትስ ምን ያህል ወሳኝ ነው? ጥያቄውስ ተገቢ ነው? ተገቢስ ከሆነ ምላሽ አግኝቷል? ይሄ ነው ጥያቄ። ሌላው ደግሞ የምጠይቀው ነገር ምንድነው? ቅድም ሲናገሩ ስለ ደርግ ጨካኝነትና አርመንነት ተናገሩ። ከታ ማርች ቫል ምንም ቫል ያለው ጥያቄ አይመስለኝም። ማይኩን ያስኩት እንኳን እዛኛው ሩም አይሰማም ነው የሚባለው። ፊዚቢሊቲ ካለ እንዲሰማ ቢደረግ ኢትዮሲቪሊቲ ካለ እንዲሰማ ቢደረግ። ፖለቲካል ጥያቄ እሳቸው የፖለቲካ ሰው አይደሉም። እሳቸው የሃይማኖት አስተማሪ ናቸው። ስለዚህ በሃይማኖቱ ጉዳይ ላይ ብናተኩር ፖለቲካውን እኛ ብንጨቃጨቅ እሳቸውን ከሸኘን በኋላ ምን ይመስላችኋል? ለዚህ ነው ሙስሊሞችን ቅድሚያ ለሰጠ ነው። ምክንያቱም እኛ ከገባንበት ይበጠበጣል ነገሩ። ይበጠበጥና እሳቸው ለአስተምሩ ነው የመጡትን ትልቁን ቫልዩ ስለምናጣ እንደዛ አታድርጉ። እና ሌላ ደግሞ እሳቸው አሁን ዝርዝር ጉዳይ ዋህቢዎች አሉበት ወይ የሉበትም ወይ መንግስት ያላለውን ነገር እሳቸው ከዚህ ከአትላንታ ሊደግሩ እንዴት ተጠብቃለን? እሳቸው በማይጨበጥ ያለ መረጃ ምንም ነገር መናገር የሚፈልጉ አስተማሪ አይደሉም። ቀደም ነግረውሃል። ስለዚህ በዛ ጉዳይ ላይ መሰረት ማድረግ አለብን። ግን ለዋና እዚህ ውይይት አላማ አላበሽ የተባለው ነገር በጣም ጥላሸ ሲቀባ ብዙ ከበሮ ሲመታለት የነበረ ስለነበረ ሌላውን ተከትሎ አላበሽ አላበሽ መንግስት አመጣ ወያኔ አመጣ አላበሽ አላበሽ ከየት ነው ከውጭ ሀገር መጣ የተባለ ነው የሰማነውና ምንድነው ያላበሽ የሚባል ነገር ኪዩረስ ስለሆነን አላበሽ ምንድነው በሚለው ጉዳይ ላይ በጣም ሞዴሬት የሆነ የእስልምና አሳሰብ ፕሪንሲፕል የሆነ ቁርአኑን እንደወረደ የሚያስተምር የሰላም ሃይማኖት መሆኑን ነው ያስረዱን ያሉትና እስካሁን ምን ሰማው ስለነሱም በጥርጣሬ እንድንመለከታቸው የተደረገበት ነገር ይሄ ደመናው እየተገፈፈ ያለ ይመስለኛል። እና የሼክ ሰላዲን ዋዚርም አስተምሮት ይሄንን ነው። ከአዲስ አበባ የሚገቡት እንግዳችን ቢገቡ ጥሩ ነበር ግን አልተቻለም። ካልሆነ ግን ሌላ ቀንም እናመጣቸዋለን። በተለይ ኢትዮጵያ ውስጥ ያለውን ሪያሊቲ በስፋት ያስረዱናል የሚል እምነት አለኝ። ስለዚህ ማን ነው ወንድሜ ዋን ማርች አንተ እዚህ አይነ ግንዛቤ ካገኘ በዛ መልክ ግንዛቤ ያደርግ። ይሄ የኢትዮጵያ ውስጥ ያለው ሙቭመንት እዚህ አወሊያው በተመለከተ መጅሊሱ ይነሳ መንግስት በእስላሙ ጥያቄ ላይ እጁን ያንሳ ምናምን የሚለው ጥያቄ የውሃቢዎች እጅ አለበት ብለን መጠርጠር መብት ነው። እኔም ልጠረጥር እችላለሁ። ይህ አመፅ የማነሳሳቱ ጉዳይ ከዓለም አቀፍ ፋክት አንጻር ቅድም እንዳስተማሩን በኃይል የሚያምኑ ግሩፖች እነኚህ ናቸው። በተለይ ከሴፕተምበር 11 በኋላ ምዕራቡ ዓለም ነቃ እንጂ
አደጋው ረጅም ጊዜ ያለ ነው። ዋሃቢ የሚባለው ሰው ሲፈጠር ጀምሮ ይሄንን አስተሳሰብ እንዴት እንደፈጠረው ነው ያስረዱን። ስለዚህ እዚህ ፍልስፍና ተከታዮች ባለም ተውም ሰዎች እነማን ናቸው ለሚለው እንግዲህ ካልካይዳ ካልሻባብ ከሌሎችም ኢንቶለራንት ከሆኑ በእስልምና ስም ዓለምን የሚያሸብሩ ኃይሎች የዚህ ትሬንድ ኢትዮጵያ ውስጥ ካለ ሪሊ ዋሃቢ ይጃለበት ማለት ይቻላል። ግን ይሄ ዲፋይን ለማድረግ ዋሃቢ እንደ ፍልስፍና ዋሃቢ እንዳስተምሮት ሌሎች ደግሞ እንደ ድርጅት ነው የሚገቡትና አሳሳብ ነው የሚቀድመው ሁሉ ጊዜ እና አሳሳቡ ከየት ነው የመጣው ብሎ ማወቁ አስፈላጊ ይመስለኛል። ስለዚህ በዚህ መልኩ እንደረዳለ ማለት ያለው ዋን ማርች ሌላ ጥያቄ ካለ አጥራ አድርግና ቤንት ከተላለ ታንክ ዩ ኦኬ አሁን እየሰማለሁ አሁን እንደምሰማ ተስፋ አረጋለሁ። እንግዲህ ጥያቄን ላሳጠው ትንሽፋ አርጌዋለሁ መሰለኝ። ሼክ እኔ ልጠይቀው ፈልገው አንድም ብቻ ነው አሁን ይሄ ተነሳው ሙስሊሙ ማህበረሰብ ያነሳቸው ጥያቄዎች ተገቢ ናቸው ወይ? ተገቢ ከሆነስ መንግስት እንደሚለው ምላሽ አግኝተዋል ጥያቄዎች? መንግስት የሃይማኖት ጥያቄያቸውን መልሰናል አሁን ካሁን በኋላ የሚጠይቁት የፖለቲካ ጥያቄ ነው ብሎ ጠንከር ያለ መግለጫ አውጥቷል እና ይሄ ነገር ትክክል ነው ወይ? ጥያቄዎቹ ተመልሰዋል ወይ ሙስሊሙ ማህበረሰብ? ይሄንን ብቻ ጠይቃለሁ። አመሰግናለሁ እስካሁን ድረስም ለሰጡት ማብራሪያ ምስጋና ከፍ ያለ ነው። ማይክ ፍሬ አረጋግጥላለሁ። ኦኬ ይሰማል አዳመላ ይሰማ እንደሆነ እስቲ። ኦኬ በጣም አመሰግናለሁ። እኔም ለሼክ ያለኝ ጥያቄ አይ ነው አባመላ ፕሮባብሊ ላይ መጪ ይችላል የፖለቲካ ጥያቄ ነው ልትለው ትችላለህ። ማርክ የጠየቀው አንደኛ ምንድነው ያነሱት ጥያቄ የፖለቲካ ነው ወይስ የሃይማኖት ጥያቄ ነው የሚለው አይ ቲንክ የነበረው የሚያቁት ከሆነ ማለት ነው። በዛ ላይ ትንሽ ምክንያቱም አባመላ እኛ ስፔሻሊ እኔ ክርስቲያን ነኝ እና የኔ ፌር ምንድነው አሁን ምንድነው ያለው እነዚህ ሳሊፊስት ኦር ኦኬ እና ኦኬ ኦኬ ገብቶኛል የጻፍሽልኝ እሺ እና ሳሊፊስት የሚሏቸው እንግዲህ ኢትዮጵያ ውስጥ እየተንቀሳቀሱ ነው የሚለው ነው ነገር ትንሽ እኛ ስፔሻሊ በክርስትና ሃይማኖት ተከታዮች ትንሽ ያለን ፍር ይሄ ነው። ምክንያቱም ሳሊፊስት ምንድናቸው የሌላ እስከምናቀው ድረስ አናዘር ፎርም ኦፍ ታሊባን እና አልካይዳ ናቸው። ይሄንን ግልጽ ነውና የነሱ እንቅስቃሴ የነሱ ሴል አለ ብለን እንግዲህ ይሄንን ነው እና እኔ የኔም አይ ቲንክ የፖለቲካ ጥያቄ ነው ይመስለኛል። እንግዲህ እስቲ ሼክ በዚህ ላይ የሚሉት ነገር ካለ ይገባኛል። ይሄ ነገር አልመልስም ካሉም ዳትስ ኦኬ ዊ ካን አንደርስታንድ ማለት ነው። ማይክ ፍሪ ድምጽ ይሰማል ወገኖቼ? ይሰማል ደግ የጠየቁት ጥያቄዎች ህዝብ ሙስሊሙን ይወክላሉ አይወክሉም ራሱን የቻለ ጥያቄ ነው። እኔ የራሴን ስጠጣችሁ እንደ በዝር አይነት ድርጅት እኛ ሙስሊሞቹን ይወክላል ብዬ እኔ አላምንም። ይሄ ድርጅት አስተምሮቱ አጀማመሩ ጥሩ ነበር አዎ፣ ነገር ግን ሃይጃክ ተደርጓል በእነዚህ ኤክስትሪሚስት ኤሌመንቶች ሃይጃክ ተደርጎ ግንባር ተዋንያን ሆኖ ህዝብ ሙስሊሙን ከማደነጋገር የተነሳው አንዱም ሆነዋል። ጥሩ በነበረበት ጊዜ ከደገፉት ሰዎች መካከል አንዱ እኔ ነኝ። አሁንም ነገም ብታረሙና ጥሩ ቢያደርጉ ምደግፋቸው እኔ ነኝ። አንዳንድ ነገር ከነሱን ጋራ ባደስማማን ማን መሰረት ያለው ነገር የሙስሊሞች እህቶች ሂጃብ እንዲለብሱ
የምጠይቁ ካለ መሰረታዊነት ነገር በማስረጃ የተደገፈ ካለ እደግፋቸዋለሁ። እነሱን ሳይሆን አቁን ለማለት ነው ለቆሙለት መሰረት ያለው ከሸሪዓ አኳያ የሚያስደግፍ ነገር ካለ ይደገፋሉ። የሚያስወግዝ ነገር ስለሆነ ደግሞ ሊወገዙ ይገባል። እኔም መሰረት ባለው ነገር ስናገር ራሽናሊቲ ያለውና አምሮ ትክክል የሆነ ሰው በደግፍ ይመሰገናል ከአላህም ምንዳውን ያገኛል ሐቅ ስለሆነ በመናገረው። አይ የተሳሳተ ነገር ስናገር ደግሞ you don't have to በመስረጃ የተደገፈ refute me then we take it from there። ይሄንን እንደመንደርደሪያ ሳቀር ያቀረቡት ጥያቄዎች በብዝር ተዋንያን አንደኛ ያሉት መጅልሱ ይውረድ ብሎ ጠየቁ። ሁለት የአህባሽ ወረቀታቸው እነሱ መግለጫ አወጡትን እያነበብኩት ነው በጅ ያለው። ከሁለት ወር በላይ የሆነው የኢትዮጵያ ሙስሊሞች የመብት ጥያቄና የእምነት ነጻነት ጩኸት በተደበሰበሰ መልስ አይቆምም። አማርኛው የጠፋኝ ይቅርታ አንብሪኝ ለማሪ እና መግቢያ ላይ እነሱ ያወጡት መግለጫ ነው ማለት ነው። I hope you bear with me እና በግር ባለም አቀፍ የኢትዮጵያ ሙስሊሞች ድርጅት ለተከታታይ 10 ሳምንቶች በአውሊያ ትምህርት ተቋም ተማሪዎች ተጀምሮ መላ ሙስሊሙን ያንቀሳቀሰውና አገር ወዳድ ተአማን የሙስሊሙ ሙሁር ልጆች ህጋዊ ሰላማዊ ሆነ ስነ ምግባር እየተመራ የቆየውን የመላ ሙስሊሙን መብት ማንዴቱ ማን ሰጣቸው ተመልከቱ። የመላ ሙስሊሙን መብት የድርጅትና የእምነት ጥያቄ ጩኸት በአንክሮ ሲከታተል ቆይቷል ብሎ ይህን በመጣፈጠው መልኩ አስቀምጦታል። በድሮች ያልተማሩት ነገር ላስታውስ ፈልጋለሁ። አድቮኬት ማረግ ዝም ብሎ መጋፈጥ አይደለም። You need to learn how to do it. Cooperation is always confrontation. Cooperation ለማድረጉ ኤግዞስት አድርጓል ወይ? አሁን ለምሳሌ እስታችሁ እዚህ ያለሁበት አካባቢ ህዝበ ሙስሊሙ በመመለከት ሴቶች ሙስሊም ሴቶች ሂጃብ እንዳይለብሱ ሂጃባቸው እንዲያወጡ በአንዳንድ መንግስት በአሜሪካ በአትላንታ አካባቢ በጆርጂያ ለኢሚግሬሽን ለመንጃ ፍቃድ ሲሄዱ ያውጡ ሂጃባቸውን ሲባል ስማዋቸውን ነግራቸዋለሁ። ሴክሬታሪ ሳሊ ይባላሉ። ዘ ጀስቲስ ዲፓርትመንት ሄድ ናቸው። ፐብሊክ ኢንፎርሜሽን ነው መሰጣቸው። እኔና የሥራ ባልደረቦቼ ጋር ሆነን ይሄንን ሙስሊሙ እህቶቻችን ይሄንን ፐብሊክ ሰርቪስ ሲሄዱ ሂጃባቸው እንዳያወጡ መብታቸው በቁርአን በሱረት አንኑር ቁጥር 30 ላይ የደነገገውን ይሄ የባህል ጉዳይ ሳይሆን የእምነት ጉዳይ መሆኑ ታውቆላቸው መብታቸው ይከበር ብለን ስንጠይቅ ኮሚቴ አቋቁሞ አጣርቶ መመሪያ በማውጣት በጆርጂያ አካባቢ በሙሉ ሙስሊም ሴቶች አንድም የመንግስት መስሪያ ቤቶች የሚሄዱበት ሁሉ ሂጃባቸውን ሳይወልቁ አገልግሎታቸውን እየተጠቀሙ እየተገለገሉ ነው። በመማር ላይ ያሉት ስታሳቱ ስናይ መጀመሪያ ፕሮፌሽናል በሆነ መልኩ አድቮኬሱ ጠይቀን ምን ብለን ኤግዞስት ካደረገ ወደ ቫዮለንስ ሳይሆን ወደ ፍርድ ወደ ምን በመናደርገው ለናደርግ ወደ ኢንተርናሽናል ጨዋታም ሲያስፈልግ ፕሬዠር ካስፈልገ ይደረጋል እንጂ እንዱሁ ባንድ ጊዜ ራሳቸው እነት የነምረው በጣም መማር የሚያስፈልጋቸው ስጋቴ በበድራ ማራ በታያዩ በጣም ብዙ ሰው እንዳያሳስቱ በኢንተርፌስ ሩም አይ ዋና ቢ ቬሪ ብላንድ ኤንድ ቬሪ ፍራንክ ሳይበር ስፔስ በኢንተርፌስ አካባቢ ያሉትም ወገኖቻችን በአላህ አታደነጋግሩ። በሬዲዮ ብላለም በሌሎችም የምትጠቀሙትን ወደ ሐቁ ጎዳና መመራ ሌላ ነገር ሳትለጥፉበት አምጡ። ለነሱ አሚራቸው በቤታቸው መጥቼ ቃሌን ሰጠሁት አሁንም ማላጥፈው
لحق تنستاتشو كاساياتشو كنان تغارق ومن حقون أبرن تمارا لن nothing but the truth من الله حقون انكتشون يا نبياتين أستمرت يا صحابتون أستمرت تكتلن من نهد قال الله لكم لذي بذي إذا مسلمون نوكل لن بالوت بنا باوتوت مقلج علي ولكن يجب ان يكون هناك اشخاص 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 يجب ان يكون هناك Let me repeat it and say it clear and loud. And then so, as God do not, you know, as the more thick up will be, as God do not, as my thoughts will be ill. Yeah, how could you hold? So, Mamma, my fellow, you know, as the more to the one, which I can not to chat in the best of the root. Mamma, I'm falling below recto, you're too. Manilia Sarachuel. Yes, or root? يعني الناس تمرد إن بيالا بوليس ووتو بيزواجه إن داوم بتكاراني يعني بتكك للناس تمرد مشاهه ووتو دنكا إيازو إيادة بتبو إيادة موني اللوت قرآن سلاس تمارا قرآن سلاس تمارا ينبيات چنن أستمردنا صحابو چنن يستمارا لتبتبو يكبرن دي يكبرن دي يكرسنا من الناس مرا الناس مرا اللي نقوله ده سياسة مرور اللي تغنيت من تنوه إبداس ما يبان إني بهي وما ينص أستمرت ثم مارنا بما استمر كه عم سامد بلاي أمم بمقلقنا بمقلقنا يا الله يا همانو إني هنا تصب سبوس أي شيء لكم همانو تكو بيس نو همانو بلي ستريس Should have a problem with Zan Hunikapar. Haymanot? Haymanot should be the least place should have a problem. Yenin Kalpi Bakanyat, I hope you will ask you a singer. Silazi? Yehe ta yekut? Tiyake? Yenin Gisbar Sultan, I don't know. Yenin Gisbar Sultan, Gisbar Sultan, and Tayuko. Nosaratari Tiyake at Ayak Urasu? Yen Hulu his Bunyaka Fana Katatan of Yellow. Yerasachon, Nasavrak. يا جروب أشونا جبت شايزو حزب مسلم ولينك أي كبار وكل هاللو بلو يمشوا هوسو ما إنه إني personally بدر أي وقت absolutely الناس ما يجلس أي وقت لأن ميلوا إلا ما هو I say clearly مفتينا بدر بزيا سمروتو أي وقت لجيم absolutely كرمو كاستكا كلو ያደረጉትن ሁሉ የናውስ ካደረጉ አብግላቱ ሪንዶርሰም አቁን ከተከተሉ ስለዚህ ይሄ ለታውቅ ይከፋል በድር ህዝብ ሙስሊሙ አጠቃላይ ይወክላል ብዬ በምንም አላምንም ኢንተርፌም የህዝብ ሙስሊሙን ኢትዮጵያ ለሳን ነው ብዬም አላምንም جن الله حقون يغرى الله چو الله قناون منغر كلاچنن ميمران يمكتلو ساعاتنا سامنتنا وراتن كزي كتشالو هنيت الله ياشغاغرلن بييم اللهم بملمن صلو تارغارلو امسغنالو ليلا تيياكي اوكي امسغنالو اش قدام وجهه خطابات ያላችሁት በኢትዮጵያን ፎረም ፎር ፖለቲካል ሲቪል ዲቪዥን መድረክ ዲን ዋዚር ጋር ሰሞኑን በአገራችን ሙስሊሞች በአወላያን ትምህርት ቤትና በመጅሊስ አመራር ምርጫ ዙሪያ በተፈጠረው ችግር ከዚህ ጋርም በተያያዘ መልክ የተፈጸሙ አንዳንድ አለመግባባቶችን በውይይት ለመፍታት ከፍተኛ ጥረት ከመያደርጉና
በተለይ አልሃበሽ ተብሎ የሚታወቀው እስልምና ሃይማኖት ታሪካዊ አመጣጥና በኢትዮጵያ ውስጥ እንዴት እንደገባ ላይ ሰፋ ያለ ትምህርት እየሰጡ ነው ያሉት። ሼክ ሰላሃዲን ወዚር ከቤቱም ለቀረበላቸው ጥያቄ አግባብ ያለው መልስ እየመለሱ ነው ያሉት። አለቃ ገብረሃና ወደ ስራ ስለሚሄድ ለአለቃ ገብረሃናና ዘኪ እና ወንድማችንም አንድ ጥያቄ አለኝ ይል ነበር። ምክንያቱም ይሄን ያደረኩበት ኢንትረስትድ ሆኖ በዚህ ጉዳይ ላይ ብዙ ሪሰርች ያደረጉ ሰዎች አሉ። ለነሱ ቅድሚያ እንድንሰጥ ለማለት ያለው አለቃ ገብረሃና ማይኩናዝ ዘኪ ተከታተላል። አጣባ ማለት ሰማል እኔ መስማ ከሆነ አንዳንድ ወይ አለቃ ገብረሃና ወንድም ነው ምንድነው? አለቃ ይሉ እንዴ? ኤክስጂ ግራ ገባኝ እኮ። አለቃ ያዙት እንጂ አለቃ ያዙት ከዛ ዘኪ ቶሎ ቶሎ ተጠቅጠቅ እናርግ ሼክ ሰላሃዲን ማጣጣሪ ያደረግን ብቻል ሁሉንም እንትን እናደርጋለን። ዘ ቤስት ሶሉሽን አረሳውም ተከተላለን። አለቃ ማይክ አባማ አለቃ ነኝ ሬዳት ስለኝ በዛኛው ሌላ ሩም እንትን ይያልኩበት ስለሆነ ነው። ወማልቲ አሁን ሰማለሁ እኔ ነኝ አይ ሁላችሁንም እዚህ የምትሰሙ በሙሉ ሰላም ብያለሁ። ኢትዮጵያውያን ወንድሞች እህቶች ወገኖች ባጠቃላይ ሰላም ለእናንተ ይሁን። እኔ ለሼህ ሳላሂዲን ወዚር ወይም ደግሞ ሸሃባድን በመጀመሪያ ምስጋናዬን ላቀርብ ፈልጋለሁ። ሁለተኛ እንዲህ አንዳንዶች ዝም ብሎ በየጓዳው ስም የሚያጠፉበትን ጉዳይ በአደባባይ ከሚወራው ሐሜት ይልቅ ባለ ጉዳዮቹ እውነት ለምን አይናገሩም በሚል እንዲህ አይነት ነገሮች ወደ አደባባይ እንዲወጡ በማድረግ ይህንንም ሩም እጅግ አድርጌ አመሰግናለሁ። ምስጋናዬ የላቀ ነው። ከዚህ ቀጥሎ እንግዲህ ለሸኩ የምጠይቃቸው ጥያቄ ነው። መቼስ በአህባሽ ላይ የሚወራው የውሸት ወሬ እርሳቸው እንዳሉት ብዙ ነው። እኔ እጅላ አንድ መጽሐፍ አለ አህባሽ ከየት ወዴት የሚል ትርጉም በየኑስ መሐመድ በሚል የተጻፈ አሁን 2004 መስከረም ላይ የታተመ መጽሐፍ ነው። በአህባሻቸው ሰባ ያሉት ምናልባትም ሞርዛን ከዛ በላይ የሆነ ከስድን የማይተናነስ የስም ማጥፋት በሙሉ የተጻፈበት መጽሐፍ ነው። እስማም ይቻላል እንግዲህ እዛ ላይ እነሱ እንዴ ይላሉ እርሶ ስላባሽ ምን ይላሉ ሚለው ጥያቄ ብዙ እንትን ያላል መሰለኝ። ምክንያቱም እነሱ የሚሉትን በሙሉ እሳቸው ውሸት ነው የሚሉት። አሁን እንዲህ አይነቱ መልስ ያገኝ የሚችለው ምናልባት ከዋህያ አንቀሳቃሾች ወይም በዛ እምነት ባሉ ሰዎችና ሸክ ሳላሂዲን አብሮ ሁለት ሰዎችን በማገናኘት እንዲዋይ የሚደረጉበት መድረክ ቢፈጠር ነው ያ ነገር መልስ ሊያገኝ የሚችል ብዬ ማስበው። የኔ ግን ጥያቄ እኔ ክርስቲያን ነኝ ለምን ሙሉን መጽሐፍ አለኝ እዛ ላይ የሚሉት ማህክ ነገር ነው ኢቭን በገጽ 13 ላይ ራሱ ሻህ አብደላህ አረሪ የቁረይሽ ጎሳ ነኝ እያሉ ያጨረብራሉ ምናምን ሁሉ እያሉ ነው የጻፉት። ያንዳንዱ ጋር አንብለው ምን የሚሉ ነገሮች ሁሉ አሉ መጽሐፉ ላይ ስላሃባሽ የጻፋቸው ማለት ነው ዋህያዎች ናቸው የጻፋቸው። ኦኬ የኔ ጥያቄ ሸክ ካሉ በመጀመሪያ የምጠይቀው በርግጥ መቼስ ያለፈ ዘመን ታሪክ አልፏል። ከደርግ ዘመን ጀምሮ ወደዚህ ያለውን የከለ ጨፈነ የከለ መልካም ነገር ያደረገ ኦሃዝ ጎን አልፏል። አሁን በስልጣን ላይ ያለው ኢህአዴግ የሚባል መንግስት ነው አሁን ያለው። በርግጥ በዚህ 20 አመት ውስጥ 21 አመት ኦልሞስት የሙስሊሙ መብት ተረግጧል። የመጀመሪያ ጥያቄ በርግጥ የኢትዮጵያ
ሙስሊሞች መብት ተረግጧል? የኢትዮጵያ ሙስሊሞች ማምለኪያም መስገጃም መማሪያም ወይም ደግሞ እምነታቸውን የሚያስፋፉበት በርግጥ አጥተዋል? እኔ የምልበት ምክንያት አሁን መብታችን ይከበር ጥያቄ ነው እነሱ እየተንጫጩ ያሉት ማለት ነው። አብዛኛው ሙስሊም በማያውቀው ነው አብሮ የተሰለፈው ሚሊዮን ይበልጥ እንሽበለ በማያውቀው ጥያቄ የሚባለው በርግጥ አሁን እየተደረገ ያለው ሰልፍና ጫጫታ በርግጥ የመብት ጥያቄ ነው ወይ? እኔ የምልበት ምንድነው? እኛ ከበቄ ላይ ዶክመንትና ማስረጃ አለ። ያሆኑ ጥያቄ የመብት እንዳልሆነ የመብት ጥያቄ ወይም ከሌላ ሙስሊም ጋር ያለን መኖር ጉዳይ ነው የሚል አይደለም። እሱ እዚህ ጋር አሁን ጠይቅ ነው የተባልኩት ማስረጃ ቅርብ አብራራ ስላልተባልኩኝ ይዛው ሳልገባ ባጭር ግን በርግጥ የኢትዮጵያ ሙስሊሞች በዚህ 21 አመት ውስጥ መብታቸው ተረግጧል? ያሁኑ ጥያቄ በርግጥ የመብት ሁለተኛ ዋሪያን በሰፊ አጥንተናል። አንዳንዶቹ ዋሪያናን ይበሉ ሌሎች አይደለም የሚበሉ ግን የዋሪያ አይዲዮሎጂ ወይ ምሮት አላቸውና የገባባቸው ሰዎች አሉ። እነዚህ ሰዎች በሚጽፏቸው ጽሁፎች በሚያሰራጫቸው ሲዲና ካሴቶች እንደዚሁም በፓልቶክ ድረገጽና በፌስቡክ እንደዚሁም በእያንዳንዱ ኡስታዝ በሚከፍቷቸው ዌብሳይቶች ውስጥ በሚያስተምሯቸው ትምህርቶች ጸረ ክርስትና ወይም ደግሞ ካፊር ወይም ኩፋር ወይም ካፊር የሚል የጥላቻ ትምህርቶች ያስተምራሉ። ይህ የጥላቻ ትምህርት አልፎ ተርፎ ክርስቲያኖችን ባስፈላጊ ከሆነ እስከ መግደል ለጂሃድ እስከ መውጣት እና የሌላ የመሆን የመድረኩ የሚያሰራጫቸው ናቸው። ለዚህ በቂ የሆኑም ዶክመንቶች ማስረጃዎች አሉ ለምለው በሙሉ ለዚህ የሚጠቅሷቸው የቁርአን አንቀጾች አሉ። ለምሳሌ እንደነ ሱረቱ አልተውባ ምዕራፍ 9 ቁጥር 29 እንደነ ሱረቱ አልመይዳ ምዕራፍ 5 ቁጥር 55 አይሁድና ክርስቲያንን ጓደኛና አድርጋቸው አትያዙ ጎረቤት አታድርጓቸው እድር ብሎ ነገር የለም አብሮ መኖር ብሎ ነገር የለም እያሉ የሰበኩ አስተማሯቸው ሁሉ እጃችን ላይ ያሉ ዶክመንቶች እኛ እንደ ክርስቲያን እንዲህ አይነት ጽንፈኛ አስተምህሮት ያሰጋናል። ኢትዮጵያ የሁሉም ሀገር እንደሆነች እናምናለን። የሁሉም ሀገር ከሆነች ሁሉም እምነቶች ጎን ለጎን የሚኖሩባት ኢትዮጵያ እንጂ እንዲህ አይነት ጽንፈኛ ሌላውን እምነት የሚገድልና የሚያርድ ደም የሚያፈስ የተጠናወታቸው ሰዎች አገር ልትሆን አትችልም። ይህ ኮንሰርናችን ነው። አህባሽ በዚህ ያምናሉ። የኔ ጥያቄ አህባሽ የተባለው ወይም እርሶ የሚመሩት ኦቶ ያሳጥረዋል እርሶ የሚመሩት የሚያገለግሉበት ወይም ያሉበት አስተምህሮት እነዚህ አይነት የቁርአን አንቀጾችን ሊትራሊ ቃል በቃል ተርጉመን ካፊሮ ኩፋርን እንገላለን የበላይ እንሆናለን ሸሪዓው መመሪያችን ብቻ ይሆናል ሴኩላር ገቨርንመንት አንቀበልም የሚል አሁን አውያዎች የሚያስተምሩት አስተምህሮት አህባሽ የሆነው ጥያቄ ማይክ ፍሪ። ሃላ ለሰማላ ኦኬ ታንክ ዩ ባማላ ታንክ ዩ ድልም ስለሰጠኝ ለልጆቻችሁም ሰላም ሰላም አለይኩም ኡስታዝ ሰላሁዲን ኢንሻአላህ እኔ ጥያቄ 1 3 4 ይሆናል። አንድ ቅድም አባመላ አንስቶት ነበረ ግን በደንብ የተመለሳል መሰለኝ በሰላት ላይ ትላያላችሁ የሚል አይነት ነገር ነው የጠየቀው ግን እሱን ትንሽ ፈታ ላድርገውና ቂብላ ወይንም ለሌሎቻችሁ ወደ መስገጃ ወደ ካዕባ መስገጃ ሌላው ኖርዝ አሜሪካ ለምሳሌ ያለው እስላም የሚሰግድበትና አህባሽ ደሞ ቂብላው የተለየ ነው ሶሪ ቂብላው የተለየ ነው ያ ለምን ሆነ የአለም እስላም አንድ ላይ ወደ አንድ ቦታ የሚሰግድ ከሆነ ዛሬ ለምን እንደው ቂብላ አህባሽ የለየው ይሄኛውን ትንሽ ተንተና አድርገው ቢያስረዱን ደስ ይለኛል። ለምን እንደውስ በአንዳንድ ቦታ ላይ በተለያየ ጊዜ የመላው ዓለም ሙፍቲዎች
የሀበሽን አስተምሮት አንቀበልም ያሉት ያንድ ሀገር ወይ ሁለት ሀገር ሳይሆን ሁሉም ዋቲስ ቂብላ ቂብላ ወደ መካ ሁላችንም ከዚህ ሰግር ወደ መካ ነው ሰግደና ያንን ለማለት ነው ሸሁ በደንብ አርገው ተነጥኑታል እኔ አይ ዶንት ሃቭ ኤኒ ኢንዲ ሪሊጂየስ ዋይዝ ገብቼ ፈተፈተው ነገር የለም ኦኬ ለምንድን ነው በሌሎች እንትኖች ላይ ተቀባይነትን ያጣው በሌሎች ዑለማዎች ዓለም ዑለማዎች አስተምሮቱን ሮንግ ነው ብለው በተለያየ እንትን ላይ አድርገዋልና ያንን ነገር ተንተን ቢያረጉልን በሶስተኛ ደረጃ እኔ በየትኛውም እንትን ኡስታ ትክተቱኝ አም ናት ሪሲስት ቀደም ሲናገሩ ፓልቶክ ላይ ትምህርት ሰጣላችሁ ፓልቶክ ላይ ትምህርት የምትሰጡበት ጊዜ ትምህርት የምትሰጡት ሐረሬሩም ውስጥ ነው ለምን ሐረሬሩም ውስጥ በአንድ አለት ቋንቋ ብቻ ሆነ እናንተ ለምን ወጣ ብላችሁ እንዳለ እስላም ብቻ ማያስፈልጋችሁ ይሄኛው ጥያቄ ትንሽ በትይዙት ከዛ ሌላ ኦኬ ከዛ ሌላ ሻህ አብዱላህ አልሐረሪ አላህ ይርሐማቸው ቁርአን ሬጉላር ቁርአናቸውን ከጨረሱ በኋላ ትምርታቸውን ሄደው ተማሩት ወሎ ውስጥ ነው ብዙም ጊዜ ወሎ ውስጥ ገብተው ተምረዋል እና ከዛ በኋላ ነው ወደ ስደትም ይወጡት ሻህ አብዱላህ አልሐረሪ ወሎ ውስጥ ከተማሩ እኛ ለምን ባስተርጓሚ በሌላ ኤክስፔንስ ለምንስ እንጎዳለን ለምንድነው ከሉምናን አስተማሪዎችን ያመጣ ነው ለምን ወሎ ያሉትን አስተማሪዎች በያገሩ በትነን ሱና ሁሉ ነገር ማንኛውንም ነገር የሚያስተምሩት ለምን እንዳስተምሩ አናደርግም why አስፈነገ ከሉምና ማምጣቱ በአለም ላይ በደም በዚህ ጉደን እናርሱንስማማለን ትላልቅ ሸኾች አሉ በጣም ትላልቅ ሸኾች ወሎ ውስጥ የተለያየ ቦታ ላይ በጣም ሰላማዊ በጣም ጥሩ ነገር ይሄ ወሃቢ ምናምን ባለው ነገር እኔ ዲቴሉን ማላቆም እዛ ለሰዎች ተዋለው በጣም ጥሩ አይነት በአገራችን ቋንቋ በባህል በሁሉም ነገር ሊያስተምሩ ህዝቡንም አንድ ሊያረጉ በአንድነት የሚኖር ህዝብ ስለሆነ ካልቸሩን እየገለጹ ሊያስረዱ የሚችሉ ሰዎች አሉ እና ለምን ያለንስ መንገድ አልተጠቀመም ለምን ከሌላ ቦታ ማምጣት ተፈለገ እና አፍበሉኝ እነዚህ ናቸው ጥያቄዎቹ ቴንክ ዩ አጌን ፎር ዘ ቻንስ አባመላ ሁላችሁንም አመሰግናለሁ ያለፍኳችሁን ሰዎች ሁሉ ቅርታ ማይክ ፍሪ ወሎቱ በጣም ጥሩ ጥያቄዎች ናቸው ድምጽ ይሰማል ይሰማል ደክ ቢስሚላህ መጀመሪያ የጠየቁት ወገኔ በ21 አመት ውስጥ የመብት ጥያቄ የህዝብ ሙስሊሙን አሁን ያለው በኢህአዴግ የሚመራው መንግስት የሙስሊሙን መብት ወይንም ኦቨርኦል የተሻለ ነው ወይ የኛስ አስተምሮት ህዝብ ክርስቲያኑ ወገኖቻችን ጋራ በፍጹም ወኖር ጎን ለጎን በሱረቱ ተውባ ወይ በሱረቱ ማይዳ እንዳሉት ምንድነው ሊትራሊ እነዚህ ሰዎች ከተረዱት የኛስ የምንለየው መሰለኝ ሰሟት ከገባኝ ጥያቄው ማለት ነው መጀመሪያ ያንን ሪፍሬዝ ማድረግ ፈለኩኝ እውነት ለመናገር የአደባባይ ምስጢር ሁሉም በይፋ የሚያየው ህዝበ ሙስሊሙ ብዙ ነገሮች ተፈራርቆበት አሳልፈዋል የድሮ አያቶቻችን ቁርአን ሲጽፉ እጃቸው የተቆረጡ ምላሳቸው የተቆረጡም በታሪክ ተዘግቦ አልፈዋል ሙስሊም በመሆን ከስልጣን ተወግደዋል ካሁን በፊት በነበሩት መንግስታት አንድ ጓደኛዬ ትዝ ይለኛል የመንግስት ሰራተኛ ሆኖ ሳለ ኢቭን በደርግ ጊዜ ወደ ኃይሌ ዘመነ መንግስት በኋላ ውጪ ለመሄድ ስሙ የሙስሊም ስም ብቻ ስለሆነ ያንን ኦፖርቹኒቲ ተከልክሏል እነዚህ ብዙ እንደዚህ አይነት ተፈራረቁብን ህዝብ ሙስሊሞች
I'm sure open-minded የሆነ ክርስቲያን ወገኖቻችንም ያንን አሁን ወደ ኋላም ቆም ዳዩት ያንን ዲያናውስ ያረጋሉ ብዬ እገምታለሁ። ያም ሆኖ ግን አሁን ባለው መንግስት እኔ ከወጣው ሀገር ቆይቻለሁ ግን every year or every other year እየተመላለስ አገር ቤት ብዙ observe አድርጌያለሁ let alone በህዝብ ሙስሊሙ የምትደረጉ ሁለቱ የዒድ በዓላት ጥቅታ በቴሌቪዥን ስትተላለፍ at least in my generation for the first time ያንን በማየቴ ለኢትዮጵያ ቴሌቪዥን thank you ማለት መባረም ስላለብን የthank you ደብዳቤ ጽፌላችኋለሁ። ሌሎችንም ጥሩ ሳያደርጉ እናመሰግን፣ ጥሩ ሳያደርጉ ደግሞ እንተች። ይሄ የዜጋ መብት ነው። ከዚህ ባሻገር improvement የሚያስፈልጉን ለህዝብ ሙስሊሙ አሁንስ ድረስ ክፍተቶች አሉ ወይ በሚገባ እነዛ ክፍተቶች ክፍተትነታቸውን አውቀን በህደት እየተመካከር ለመብታችንም properly እየጠየቅን ልናስከብር ይገባል። cooperation is much better than confrontation ቢየም እምነቴ ነው። አድቮኬት እናደርጋለን ስል የጃሂል አካሄዶች ነው ጉዳት ያመጣብን ያለው። ልጃ በካው ላይ ራት አይደርስም እንድሉ አንዳንድ ወጣቶቻችን በዚህ አይነት አስተምሮ ሰለባ በመሆን ለጥቆ የሚያዋጣን ጂሃድ ነው በማለት አንዳንድ ይህንን ክቡር ቃልም ያለ ቦታው ሲጠቀሙ ይገኛሉ። ዛሬ በእኛ መስጊድ ጧት ሳስተምር አስተምሮቱ ስዋና ትልቁም አንዱን ጂሃድ ራስን በትክክል ጂሃድ ማድረግ ነው። ራስን ጂሃድ ማድረግ ማለት ምን ማለት ነው? ራሱ ሰው ራሱን እንዳይበድል ጂሃድ ራሱን እንዳይበድል ሌላው እንዳይገድል ወደ ሌላ ሰው ክፉ እንዳይወስድ ያ ትልቁ ራስን መዋጋትን ትልቁ ጂሃድ ነው። ይሄ ራስን በትክክል ያልተዋጋና የሱን ቅጥፈት ያላረመ ሰው እንዴት አርጎ ነው ህዝብ ሙስሊሙን ነጻ የሚያወጣው? ራሱ እኮ ነጻ ያልወጣ ነው። የራሱ rule of engagement በጦርነት እንኳን ከብት እንዳይገደል ልጅ እንዳይገደል ምን ያንን ሁሉ አስተምሮት ያስተምረ የኛ የትምርታችን የዲናችን አስተምሮት ነው። እነዚህ በወጣቱ አንዳንድ ወጣቶች ጂሃድ ይያሉ ህዝቡን ያስጨርሱ የሚጓዙት ጎዳና አደገኛ መሆኑ አውቆ ከተላለፈ ይሆጭ የማያቁትም ከሆነ እየጠየቁ ይማሩ ብለን ተጠቁማለሁ ማለት ነው። ይህንን በዚህ አልፈውና ወደ ሌላው ጥያቄ ወገናችን አራት ለጠየቃቸው ጥያቄዎች ስመለስ የቂብላ ችግር የት ነው ያለው? የቂብላ ችግርስ መንስኤው ምንድነው? እኛ ሼህ አብዱላህ አስተምሮት ላይ ያለነው ጀርመን ውስጥ የቂብላ ችግር የለብንም፣ አዲስ አበባ ውስጥ የቂብላ ችግር የለብንም፣ ዩሮፕ ውስጥ የቂብላ ችግር የለብንም። የችግሩ አንዳንድ ነጸብራቅ የታየው እዚህ ኖርዝ አሜሪካ ነው። ይህንን አመጣቱንም በመገባ እማቆ ነው። የቂብላ ችግሩ የመጣው ድሮ ይኖርበት የነበረ በሲያትል ከተማ አንድ ሙስሊም ፓኪስታናዊ ሰውዬ በፊልዱ ኢንጂነር የሆነ ወደ መካ ከኖርዝ አሜሪካ አይሮፕላን ስብር ቤንዚሉን ሴፍ ለማድረግ ሾርቱ ዲስታንስ ኖርዝ ኢስትኑ በማለት ባመጣው ኮንሰፕት መደነጋገር የተጀመረው ከዛ ጊዜ ጀምሮ ነው። በወቅቱ
ሰውየው የዲንም የእስልምና ሃይማኖትም እውቀት ስላልነበራቸው ተመክሮ ያንን ያጠፉትን አስተካክሎ ከዛ በኋላ ግን ብዙ ነገሮችን ብዙ ሰዎችን በክሎ መደነጋገሩ መታየት ጀምሯል ማለት ነው። እውነት ነው ምለው ስድስተኛ ክፍል ጂኦግራፊ የተማረ ሰው ሙስሊምና ሙስሊም ያልሆኑትንም ይህንን ተፈቅዶልኝ ብጠይቅ ለአሜሪካ ጂኦግራፊክሊ የአሜሪካ ኖርዙ የት ነው? ጀስት ቴክስቱ ላይም ካም ብትጽፉ ለአሜሪካ ጂኦግራፊክሊ ኖርዙ የት ነው? ካናዳ አይደለም? በይፋ ኦፕንሊ የምታወቀው ለአሜሪካ ጂኦግራፊክሊ ኖርዙ ካናዳ አይደለም ወይ? ለአሜሪካ ኦብቪየስሊ ካናዳ ነው። ኦኬ ለአሜሪካ ኖርዝ ኢስቱ ጂኦግራፊክሊ ስፒኪንግ የት ነው? ወደ ሳይቤሪያ አይደለም? ወደ ዩሮፓ አይደለም? ካባ ዩሮፕ ነው ያለው ወይ? ለዚህ ወንድሜ ለጠየቀው ጥያቄ ካባ መካ ያለው ዩሮፕ ነው ያለው ወይ? ካባ ያለው GPS እየተጠቀምን use every kind of technology GPS ይጠቀሙ even geographically GPS ካባ ዩሮፕ አለ ይላል። so ያ ራሱን የቻለ እንግዲህ አይናችሁን እንድትከፍቱ አይናችሁን እንድትከፍቱ ከግራ ቀኝ እንድትመረምሩ መጠቆሚያ እንድጠቆማችሁ ብዬ ነው። ትክክለኛው ቂብላ ብዙ መስጊዶች እኔ ያለሁበት መስጊድ ትክክል ቂብላ ወደዛ አለ፣ ሌሎችም ትንሽ ሌላ ወደ ሌላ ዳይሬክሽን ያላል። ያ በህደትና በፍቅ በዕልም የምንማረውና የምፈታ ጉዳይ ነው። በክርክር በምን በፕሮፓጋንዳ አይደለም። ይህንን ቂብላ ካልኩ አዝሃር ዩኒቨርሲቲ ተጠይቆ ለኖርዝ አሜሪካ ሙስሊሞች በቁርአንና በሐዲስ ማስረጃ የተደገፈ የመስገጃው የትኛው ነው ዳይሬክሽኑ ተብሎ ተጠይቆ ኢስት ትንሽ ወደ ሳውዝ ነው ብሎ ፈትዋ ሰጥቷል። ይሄ እንግዲህ የሼህ አብዱላህ አስተምሮት ያልሆነ ተቋም አዝሃርንም ይህንን ፈትዋ ሰጥቷል። ይህንንስ ፈትዋ ለምንድን ነው የማትቀበሉት ብለን እንጠይቃለን ማለት ነው። ሌላ አይ ለዚህም ጉዳይ ለከዚህ የበለጠ ማስረጃ አለን ብላችሁ መጥሉ ከሆነ ኑና ተዋዩን ብለን የውይይት በር ከፍተን በሩን እንጠብቃችኋለን፣ ከእናንተ ጋር እንወያያለን። ሁለተኛ ለጠየቁት ጥያቄ ወገኔ ሙፍቲዎች ለምንድነው ሼህ አብዱላህን ያልተቀበሉት ብሎ ያሉት with all due respect አንድም አላህ ፈሪ የሆነ ዕልም ያለው ሰው የሸሃችንን ኪታብና ቀድር ያወቀ ሰው በጃሂልነታቸው የፈረጀ የለም። ካለ ወሃቢያና በወሃቢያ ኔትወርክና ሶኮ ሰለፊ ዙሪያ ካሉት በስተቀር ማለት ነው። ስለዚህ አንብብልን ካላችሁ ዝርዝሩ በጃ አለ እንደማን ከዓሊሞች ዓሊምነታቸውን ቀድራቸውን በማወቅ የመሰከሩላቸው ማለት ነው። ሶስተኛ ለጠየቁት ጥያቄ ወጣ ብላችሁ በሌላ ቋንቋ ለምን አታስተምሩም ለተባለው ትችት በመሰረቱ ቀበለዋለሁ። በምን መልኩ ነው የምቀበለው? ለብቻችን ገብተን በሐረሪ ቋንቋ ምናስተምር ለሐረሪዎች ብቻ አይደለም። ራሴ ፕሮፓጋንዳ አይደለም። ጌታ አላህ Subhanahu Wa Ta'ala በለገሰኝ የዘጠኝ ቋንቋ ተናጋሪ ነኝ። በዚህ ቋንቋዎች ሁሉ በኦሮሚኛ፣ በትግርኛ፣ በአማርኛ፣ በሶማሊ ኛ በአረብኛ፣ በሐረሪኛ፣ በእንግሊዝኛ እያስተማርኩኛለሁ። ስለዚህ ካሁን በፊትም በአማርኛ ምናስተውረው
በአማርኛ የምናስተምረው ሩም ነበረን። ረጅም ጊዜ ሄደንበታል። በየቅዳሜው በአውሮፓ አካባቢ ያሉ ወንድሞቻችን ተከፍተዋል። በዩኤስ አካባቢ ያሉ እህታችን የሚያስተምሩት በአማርኛ አለ። የኔም ከሌሎች ወንድሞቻችን ጋር we have full pack of life ልጆችና ሳድጋለን፣ ስራ እንሰራለን፣ መስጊድ እንቀድማለን። ይሄን full time ስራ ነው። I wish we can do more እና ብዙ እናደርጋለን ብለን ኢንሻአላሁ ተዓላ አላህን እንደምናለን። እናንተም ጸሎታችሁ አይለየን እላለሁ። አራተኛ ወሎ ሼሃችንም እንደተማሩት ያሉት አው ሼሃችን ከወሎም ከወሎ ውጪም በኢትዮጵያም ከኢትዮጵያ ውጪም ከብዙ ሼሆች ተምረዋል። እኔም ከወሎ ሼሆች ከተማርኩት አንዱም እኔ ደረሳ ከሼህ አብዱላህ አስተምሮት ባሻገርም ወሎ ሼህ ኢብራሂም የተባሉ ቋስር የተወለዱ የኮምቦልቻ ሰው አሁንም መቃብራቸው በዛ በተወለዱበት ቋስር የተቀበሩ 12 ዓመት ከሳቸው ቀርቻለሁ። ለሼህ ናቸው። አንድ አሁንም ማስገንዘብ የምፈልገው ወገኔ ለዚህ ለጠየቁኝ እነዚህ ወንድሞቻችን አረብ ይሁኑ እንጂ በመሰረቱ አስተምሮቱ የኛው የጥንቱ የድሮ ያበሻው ነው። ጥያቄ ልጠይቅ ለቤቱ አስተማሪው ሀበሻ ከሆነ ደረሳው አረብ ከሆነ ደረሳው ለዛ አስተማሪው አበሻ የሚያስተምረውን ካስተማረ ያ አስተምሮት የአረብ ነው ያበሻ የጥንቱ አስተምሮት ነው? መልሱልኝ። እደግመዋለሁ። አስተማሪው ሼሁ ሀበሻ ከሆነ ደረሳ ማለት he is a student አስተማሪው ሼሁ ሀበሻ ከሆነ የሱ ስቱደንት የሱ ደረሳ ወይም የሱ ተማሪ አረብ ከሆነ ያ አረቡ ቆዳው ነጭም ቢሆን ጎሳውም አረብ ቢሆን ያ የሚያስተምረው ግን የሼሁ ያስተማሩ የጥንቱ ያበሻን ከሆነ ያ አስተምሮት ያበሻ ነው ያረብ ነው? አበሻ ሶ ባገራችንም እነዚህ ከሉባኖስ የመጡት በመሰረቱ አረብ ቢሆንም ትምርቱ ያው የጥንቱ ያበሻ ነው። ምንድነው ችግሩ? ቆል ገባኝም ጉድ እኮ ነው። ይሄንን ካልኩ ይበቃኛል። ሌላው አንድ የዘለልኩት ነበር አሁን ወደ ኋላ ለመለስነትና ለመጀመሪያ የነበረው ጠያቂ መጽሐፉ በእጅ ያለ መጽሐፉ አህባሽ ከየት ወዴት የሚለው መጽሐፍ አለ። የሚገርመው ትርጉም በዮነስ መሐመድ ሸሪፍ ይላል። ትርጉሙ በመጀመሪያ ደረጃ irresponsible የሆነ እውነቴን ነው የምላቸው ቢተችም ትምህርቱ ትንሽ ስለተማርኩ ስለማውቀው ቢተቸው ይሄንን መጽሐፍ with all due respect tara with all due respect akburulenye nese with all due respect tara wombede ayneso inde tsafo mezaf no ihin kene gara be radio yallefo gize wagane kamil sigetmo be voice of america wedezam ngebabet bulo debabso yallefo ahbash kete wed mezaf ko bejjen yallo ahunum as if so called expert የመጽሐፉ ውስጡ with all due respect nothing but hamid irresponsible የሆነ I have it A to Z በፔጁ የሚያልቀው መልስ ያደረኩለት ነው ሙሉ በሙሉ። I'm going to teach on this book A to Z 95 page ነው nothing but hasad propaganda አንዱም የዚህ መጽሐፍ as contributor ዋና የዋሃቢዎች በኢትዮጵያ አጀንት የሆኑ with all due respect ምናልባት ከራሴ ጎሳ አንዳንድ ወገኖች I may not make you feel comfortable but I have to say the truth again as my own father again as my own son and daughter ወነስሎ ሆነ ሀጂ ዩሱፍ የተባሉ በመጽሐፉ ውስጥ ኮስ ስለተደረጉ ቀንጫጭ ወይ ሰጧቸው ራሳቸው ናቸው። ሀጂ ዩሱፍ ማለት ማን ነው? ሀጂ ዩሱፍ ማለት አዲስ አበባ ኢትዮጵያ ውስጥ የውሃቢዎች አጀንት ነው። ዋና ፋይናንሰር በፋይናንስ በኩል
ወሃቢዎችም ፋይናንስ የሚያደርጉ ሰው ነው yes እሳቸው ፋይናንስ ባደረጉት አቅርቦ ውሸት ነው ያቀረቡት ከገጽ 47 ላይ ለምሳሌ ከእስራኤል ማፈግፈግ መሸነፍ በኋላ አንድ በሊባኖስ መከላከያ ኃይል ውስጥ ከፍተኛ ባለስልጣን በሰጠ መግለጫ ይላል ኖ ሪፈረንስ በአንድ ወቅት በእስራኤል የስለላ ድርጅት ሞሳድ በሊባኖስ መከላከያ ኃይል አንድ ትዕዛዝ አዘል መልእክት ተላከ በውስጡም ጀሚዓቱ መሻሪ የተባለው ለሰኞ የበጎ አድራጎት ድርጅት አስፈላጊው ጥበቃና ገንዘብ እርዳታ ሰጣ ኡዙ ቢላሂ ሚነ ሸይጣን ወጂብ ምንድነው እንደ አይነት ቅዠት ይሄ ነው ማስረጃ ይሄ ነው መጻፍ ይሄ ነው መጻፍ ሪፈረንስ የጠየቀው ሁሉ nothing but with all due respect rubbish nothing ይሄ ነው ይሄ ነው እጁ የገባ ሰው አዲስ አበባ ውስጥ መሳለቂያ ሆነዋል ጉዙ ሰው እጅ ገብቶ መሳለቂያ ሆነዋል ስለዚህ ይሄ አይደለም መድኃኒቱ መድኃኒቱ ምን አለ ሰው እነት በተጨበጠ መጥቶ መጀመሪያ ጎናችሁ ቆመን ምን ጠይቅ አለግባብ ከሆነ ምናወግዝኛ ነን ሾው አስ ትሩዝ ደግሞ አለ ይሄንን የቁርአን አያት አስተውሱ እንጃኩም ፋሲቁን ቢነበይን ፈተበየኑ አንድ መልእክተኛ ሰው መልእክት ይዞ ሲመጣ ከሰማይ የወረደ መልእክት አይደለም አደራ አደራ ብዬ ደጋግሜ ወገኖችን ማስተውሰው ለባካችሁ የምንነገራችሁ እኔ ምለው ሌላው ምለው መጻፍም ይቅረብ ዩቲዩብም ይድረሳችሁ ፕሊስ አጣሩ ፕሊስ አጣሩ ቁርአናችን የሚመክረው ይሄ ነው እንጃኩም ፋሲቁን ቢነበይን فتبينوا ان تصيبوا قوما بجهاله فتصبحوا على ما فعلتم نادمين قران يملو عند ملكتنيا ملكت يزوس يمتا يعني منك فتاصدقوا مجمريا اطاروا بلوال اطاروا بلوال ارغاغطوا بلوال يعني سارغاغط كونكلوجن يدرسوا كهنسا منالبت مسنفور بمهن በሚያደርገው እርምጃ ምናልባት ሊጸጸት ይችላል ያንን ምክንያት ሆኖ የሰው ህይወት ከጠፋስ ያ ሚስ ኢንፎርም በመሆን ንብረት ከጠፋስ ያ ምክንያት በመሆን ሰውን ወደ ከፍተኛ እልቅት ጎዳና የሚያመራ ከሆነስ ምን ያህል ይጸጸታል it will be too late ያከመሆኑ በፊት አደራ ምለው አደራ I cannot stress enough መልእክተኛ ስመጣላችሁ ኢሜል ይሁን ጋዜጣ ሬዲዮ ይሁን YouTube whatever kind of information even life in person please አጣሩ ከዛ የተባለበት ሶርስ ሂዱ የሰላህዲን ይሄንን ብሏል በህይወት ያለው አትክብሩኝ ጠይቁኝ You know how to hold of me. Abba Malan Tayyibu. Any admin had a long busy bit. Betu Magbaz Sira Achar Kuno admin is a tuk. I've never been here. I touch you in Zibet Agar Lachu. Have you ever seen me here? I've never been. Tagabbas Kumatta. Ihe? Lelom Bota Tagabbas Kuhiralu. Zarem Tunish Buhala Radio Lela Programma. Lepin Buzi Anya Kawabi. I will go explain our side of the story to the Muslims. ስለዚህ የነን ካልኩ ይበቃኛል የቀረውን ሌላ እንዳልኩት በሬዲዮ ዚም ፕሮግራም ስላለብኝ ምን ያህል ነው ጊዜ ያለን እንዳው አድኖች የነን ብታሳውቁኝ አመሰግናለሁ ሁሉ ነገር በአንድ ቀን የሚያልቅ አይመስለኝም it is a good start but I think we should have dialogue mikir mamakaker asfallagi no amsegnallo mic free amsegnallo sheikh salahadin wazir
ሬሊዮ ጋር ደግሞ በጣም ሰፋ ያለ ትምህርት ነው ቤቱ ያገኘው። በሶስት ሩሞች ውስጥ ሞልቷል። ህዝቡ እየተከታተለ ነው። ሌሎችም እያስተላለፉ ነው ያሉት። በእነቱ ሼክ ሰላዲን ዛሬ የሰሩት ስራ ጥያቄያችንን ተቀብለው በእነዚህ አይነት ጉዳይ ለመወያየት ፈቃደኛ ሆነው መምጣቱ የሚያራምዱትም የሚያስተምሩትም አስተምሮት ኢንክሉሲቭ መሆኑን ቤትም ቦታ የሚያፍሩበት እንዳልሆነ በተለያዩ ጉዳዮች ላይ የሰው ልጅ በማህበረሰብ ሲኖር በእምነቱ በሃይማኖቱ ተከባብሮ የሚኖር በሰላማዊ ዓለም ለመፍጠር የሚደረገው ጥረት ውስጥ የእርሶን አይነት አስተማሪዎች እጅግ በጣም አስፈላጊ ነው። ጦርነትን፣ ቅራኔን፣ በቀልን ከማስተማር ፍቅርን፣ አንድነትን የማስተማር ስሜት ነው ከርሶ ያየነውና ይሄ በሌሎችም ይለመዳል ብለን ገምታለን። ካፎም የተቆጠው ኖት በሚያቁት ጉዳይ ላይ ነው ብቻ ነው ማውራት የሚፈልጉት። ይሄም የሚያቁትንም ጉዳይ እንዳለ ማውራት የማይፈልጉም። ሩሙ ግን ሪሊ በቅድሚያ ለማሰግነው ፈልጋለሁ። አሁን እስቲ ምን ፍቅር አስተማሩ ተደጠርነ ሳይሁን ሰምታል እንዴ? አንተ አምሮ ጦርነት ስለታወጀ እሱን እሳቸው እንግዲህ በምን መልክ እንት እንደሚያደርጉ አላቅም። ምናልባት ጸሎት ያስፈልግ እንደሆነ ስፔሻል ሴሽን በግል ጠይቃቸው ወይ ሌላ ሩም ከፍታለን ዱአ ይደረግልሃል ማለት ነው። ሼክ ዋዚር ዱአ የሚያስፈልጋቸው ሰዎች አሉና ዝሩ ጉድ እኮ ነው የመጣብን። እኔ ይሄ አጀዋዚ አላበሽ የሚባለው እኔ ሼክ ሰላሃዲን ዋዚር አሁን እንደገባኝ ይሄ ልጅነን የምናውቀው እስልምና ኢትዮጵያ ውስጥ እንዳሉት ሼኮች አሉ፣ የወሎ ሼኮች አሉ፣ የባሌ ሼኮች አሉ፣ አርሲ ሼኮች አሉ። እነሱን ትቀበላላችሁ እናንተ ማለት ነው። ዋህቢዎቹ ማለቅ አለባቸው ነው የሚሉት። እንደሱ ለገባይ የትራዲሽናል የሆነ እምነቶችን እንትን ማድረግ የለብንም ባዮች ናቸው። በአጠቃላይ ግን ኢትዮጵያዊ ከሆነው የአበሻ አስተምሮት ኦሪጂን ተምረው እንደገና የኢትዮጵያን ሃይማኖት ለመጨፍለቅ የመጣ የባዕድ ሃይማኖት መሰለኝ የዋህቢ የሚባለው ሞር ኮንሴፕቱን ነው የምለው። የድሮው በዚህ አሁን ሼኮቹን በተመለከተ ጉዳይ ላይ አሁን የወሎ ሼካዎች ብዙ ናቸው፣ እርሶም እንዳጋጣሚ አንዱ ጋር ተምረዋል። እኛም እናቃቸው ሼኮች አሉ፣ የባሌው ሼክ ሁሴን አሉ፣ የአርሲ አሉ፣ በተለያየ አካባቢ ሼኮች አሉ። እነኚህ ሼኮች አገር የሚያረጋጉ በህዝብ ችግር ሲፈጠር የሚዳኙ ለሀገር የሚጸልዩ ሰላም እንዲመጣ የሚጸልዩ ዝናብ ሲጠፋ የሚጸልዩ ወረርሽኝ ሲገባ የሚጸልዩ በአገሪቷ ላይ ብቻ እንደው ተስፋን፣ ሰላምን፣ የህዝብ መረጋጋት ህዝቡ በጣም የሚያመልክባቸው ሪሊ እነሱ አሉ ማለት በቃ አሉ ማለት ነው። የአባት ገዳ ይህን እንኳን የሚያስታርቁ የተገዳደለን ሰው እንኳን ይቅር የሚሉ ሰዎች ናቸው። እነኚህ ለአንድ ሶሻል ፋብሪክ እንደ ኢትዮጵያ ባለ ሀገር ውስጥ በጣም ጠቅመውናል። ከመንግስት የማይደርስበት ቦታ እነኚህ ሰዎች ይደመጣሉ። መንግስት ሊያገኛቸው የማይችሉትን ወንጀለኞች እነኚህ ሰዎች በአንድ ጥሪ ይጠሩታል። እምቢ የሚል ሼኮቹ ተናግረው እምቢ የሚል ህዝብ የለም ኢትዮጵያ ውስጥ። ይሄ በጣም አስፈላጊ ይመስለኛል። እኔ እነኚህን ሰዎች ለማጥፋት ደርግ የሞከራቸው ነገሮች አሉ። ማርክሲስት ስለነበረ ለምሳሌ የአርሲውን ከኛዝማች ታዬ ፈረቀሳን ገለዋል። እነ ሼክ ሁሴን ጅብሪል አሉ። ይሄ ኢትዮጵያን ፋብሪክ ያበላሸ ነገር ይመስለኛል። ዛሬ በዚህ በዚህ አካባቢ ያለ የጎሳ የኦሮሞ ነጻ አውጪ ምናምን ነጻ አውጪ የሚባል ነገር ነኝ እያሉ የሚታሰብም አልነበረም። ሼኮቹ ቢኖሩ ማለት ነው ያረጋጉታል። ፖለቲካ አይደለም ምን አይደለም፣ እነሱ ህዝቡ ተባብሮ ጉልበተኛ ደካማ እንዳያጠቃ መንግስት በህዝብ ላይ እንዳይነሳ ህዝቡ በመንግስት ላይ ቅሬታ ካለው የሚያደርሱ ከአላህ ጋር ከእግዚአብሔር ጋር የሚያገናኙ እስላሙን ክርስቲያኑ ለምሳሌ ቁልቢ
ያስተውሳሉ ሼክ ሰላሃዲን ኩልቢ እስላም ይሁን የክርስቲያን ማይታወቅበት ደረጃ ግማይ በግማይ ሙስሊሙ ይዳ ሀረር ነው ያለ እንደም የመሰረቱት ሙስሊም ናቸው ተብሎ ይገመታል because ጅብሪል ነው እንደዛ ኮመንሊ ሼር የሚያደርጉ ቫሊዮች እጠፉ ይመስለኛል በተወሰነ ደረጃ በተለይ ከዚ ከሶሻል ሪቮሉሽኑ በኋላ የመጣ አደጋ ይመስለኛል ስለዚህ በዚህ መልክ ነው እኔ የተገነዘብኩት ያለውትና በዚህ ማል በተፈጠረ ጋፕ ውስጥ ውሃቢዝም የገባ ይመስለኛል የውሃቢዝም አስተምሮት ደግሞ በቀጥታ ሀገር ውስጥ ያሉት ድምነቶች በሙሉ አሳልፎ ለአረብ መስጠት ሁሉን ነገር በኃይል መፍታትና በኃይል መስፋፋት አስተምሮት ክርስቲያኑ እስላሙ አብሮ የነበረበት አገር ከባድ ነው ኢትዮጵያ ሙስሊምና ክርስቲያን መለያየት because ሙስሊም ለብቻው ክርስቲያን ለብቻው የሚኖርበት ሀገር አይደለም ኢትዮጵያ ተደላልቆ የሚኖር ነው በጎረቤት ደረጃ እንኳን መስጊዱ ቸርቹ ጎረቤት ያለበት ሀገር የአንድ ሚሊዮን ማርች ባወለያ ብሎ የሚወጣውን ፊልም አይታችሁት ነው ተደጋግሞ አንድ አይነት ፊልም ነው ወይ በዛው ኩላ ዞርታል ወይ ይገለብጣል ወይ ጠብ የሚያደርጉታል እንጂ አብዛኛው በ2000 ዋን ነው 2000 አካባቢ የተነሳ የያንዋር መስጊድ የኢድ አልፋጥር በዓል መሰለኝ እዛ ላይ የተነሳ ፒክቸር ነው እንደዚህ አይነት ነገር ኮመን ነው በዚህ በሚዲያ ላይ አሁን ኢሳት ላይ ታችሁ እንደሆነ ስላስተማሪዎች ሲነሳ አንድ ያስተማሪዎች ፒክቸር አለ ሽማግሌ ሰው የፍከፊት ያለው የሆነ ያስተማሪዎች ስብሰባ የዛሬ 100 አመት የተነሳ ይሁን መቼ እንደተነሳ ይታው እንደ አንድ ፒክቸር ለሁሉ ዘና ይሆን ለና ይችላል ወፊቸርን አታሳይ ከተማ ቢሆን ይችላል ለምሳሌ ስለ ኒውዮርክ መታወራ ከሆነ ሁሉ ኒውዮርክ ማሳየት ይችላል ዜና ከሆነ ግን ስለ አስተማሪ አንድ ሰውዬ ሁሉ ግን መታሳይ ከሆነ ስለ ገበሬ መደብደብ መፈናቀል አንድ ነገር መታሳይ ከሆነ ስለ ዋልድባ ገደም አንድ ፊልም ከሆነ ያለ በሁሉም ጉዳይ ላይ ያንን መታሳይ ከሆነ ህዝብ ኮሽን ማድረግ አለበት ለምንድን ነው ማጠይቁት ይሄን ፊልም ዱዋላ ይሁትም እንደው ፋሚሊየር ሆነብኝ እኮ ደጋግሞ ነው ያሽት ወንስ የሰው የልብሱን ማይቀይረው ቦታውንም ፖዚሽኑን ማይቀይረው እንደ ጠጉሩም አይገረጣም እንዴት አንድ ሰው አንድ ሴም ፊልም አን ላይ ይሆናል እስቲ ይሄን ነገር ቻሌንጅ አረጋለ በተለይ በሶሉሽን ብዙ ዶክመንት ስለምታሰባስብ በዚህ በሙስሊም ማህበረሰብ ላይ የሚመጣው ዜና በተለይ ሙቪውን ቼክ አድርጉ እርግጠኛ ነኝ ብዙም ሸኮች ማስፈልጉንም ብዙም መድረሳ ማስፈልገንም ራሳችን ልንደርስባቸው የምንችላቸው ቴክኒኮች አሉ። በዚህ ነው የዋሁን የሙስሊም አማኝ ያደናገሩት ያሉት። እኔ የበቃኝ ሪሊ በጣም ኦኬ ጎድ እስከዛ እንትን እናደርጋለን እና ሲመለሱ ያሳውቁኝ አመሰግናለሁ እና ምንድነው በጣም እኔ ሰሞኑን በጣም የነካኝና ይሄ ነገር ምንድነው እንደዚህ የጮኸው ጥያቄው ቀላል ይመስላል ያው ወለያው የመጅሊሱ ጥያቄ ነው ከዛ ጋር ተያይዞ ሙስሊሙ ተጨቆነ የሚል ጥያቄው እነት ሙስሊሙ ተጨቆናል ቀድም ያነሳው ጥያቄ አለ ሙስሊሙ እንደው ባንታሪ አይሁናቴ የራሱን የሙስሊም ሪፐብሊክ አላቋቋመ በስተቀር በኢትዮጵያ ውስጥ ተጨቆናል ብሎ የሚያምን ሙስሊም ያለ አይመስለኝም በጣም በጣም ከፍተኛ ፕሪቪሌጅ ነው በጣም ፕሪቪሌጅ ነው በጣም ብዙ መስጊዶች አሉት ኦልሞስት ያለው በስልጣን ላይ ያለው ያድግ መንግስት የሙስሊም ገቨርንመንት እስከሚመስል ደረጃ ላይ ነው ለምሳሌ 40 ብር ከኢትዮጵያ ስራፍ ኮይል ኦልሞስት ማለት ነው የኢትዮጵያ መንግስት ኮማ ከሰስን ፈልጋለኛ እናን ሙስሊም የሆኑ ሰዎች ስራ እንደም ለክርስቲያን ተብሎ አይደለም እስራኤል የለው ለሙስሊሙ ተብሎ ነው 40 ብር እኮ በየመንገዱ ላይ እኮ መርካቶ ገበያው እኮ ይዘጋል እኮ ሱቆች ይዘጋሉ እኮ ሙስሊም ብቻ አይደለም ነጋዴ በዛች ቀን ለብዙ ሺህ መንገድ መስራት የሚችሉ ነጋዴዎች እኮ ሰክረታሲ ያደረጉ ነው ያሉት መንገድ ይዘጋል ትራፊክ ሁሉም ኢትዮጵያዊ ሙስሊም አይደለም ምንድነው
እኔ እንደውም በዚህ አጋጣሚ ምናልባት መንግስት ባለስልጣኖች ሩም ውስጥ አላችሁ ማሳወቅ የምፈልገው እኔ ቻሌንጅ አደርጋለሁ። እኔ እምነት ሃይማኖት ክርስትና ሆነ እስልምና ሃይማኖት እምነት በእምነት ክልል ውስጥ ቢወሰን ጥሩ ነው። ክርስቲያኖች በቸርቻቸው ሙስሊሞችም በመስጊዳቸው ባል ሲኖራቸው ለመስቀል ወይ ለጥምቀት ክርስቲያኖች ሊወጣሉ መስቀል አደባባይ ያልሜዳ መሄድ ይችላል። ሙስሊሞችም ለአረፋ ለኢድ ወጥተው ስታዲየም መስገድ ይችላል። ከዛ ውጭ ግን በየአርብ አርብ እኛ ሳውዲዎች ነን ሚድል ኢስት ነን ኖርዝ አፍሪካ ነን ምንድነው በ11 10 አመት የመጣብንኛ ለጠቅላላ ሀገሩ እኮ ጠቅላላ እኮ ነው የሚሰግደው መንገድ እኮ የለም። ይሄ መፈቀድ አለበት ወይ? እነኚህ ነገሮች ሌሎች እንደዚህ አይነት ራዲካሎችም መንገድ እየፈጠረ ነው ያለው። ፕሮቴስታንቶች በቸርቻቸው ምን እንደሚያደርጉት ካቶሊኮች በቸርቻቸው ምን ያደርጉት ስለዚህ እንደዚህ አይነት መሻሻሎች መደረግ አለባቸው። ሪሊ በጣም ኤክስትራቫጋንት ነው። ከዛ ጋር በተገናኘ መንገድ ላይ ሲሆን ደግሞ የሃይማኖት ትምህርቱም ፕሪቹም በጣም ላውድ ነው፣ በጣም ይረብሽ ነው። የክርስትናውም የእስልምናውም በየታክሲው በየፐብሊክ ትራንስፖርቱ ፐብሊክ ትራንስፖርት ላይ መጀመሪያ ደረጃ ሙዚቃ ማሰማትም ሃይማኖት ፕሪች ማድረግ ደግሞ መከልከል አለበት። ፐብሊክ ትራንስፖርት ማለት ፐብሊክ ነው። እንደዚህ ሴኩላር ገበና ባለበት ሀገር ላይ ቆይ በአውቶቡስ በውይይቶች በታክሲ እነኚህ በመሳሰሉ ቦታዎች ሌላ መስጊድም ሆነ ቤተክርስቲያኖች ይሄ ጃምቦ የሆነ ስፒከር የስፒከር ውድድር ያለ ነው የሚመስለው 3000 4000 ዋት ቮልቴጅ ያለው ሰውን ጭንቅላቱን የሚያሳብር በዚህ ኢንፍሌሽን ላይ ሌላ እንደገና እብደት የሚያመጣ ፕሮፓጋንዳ እና ጩኸት ህዝቡ ላይ አብድ ኮር እንጀራ እዚህ መተኛ ልኳችን ማንዳን ለምሳሌ ቀና ፖስት ዳለው ብትል አችልም ወይ ለሊት ባበደ ሳለ ይተውባል። ድሮ እንደዚያ ድሮ ኢትዮጵያ እምነት አልነበረንም እንዴ? እስልምና አልነበረም? ክርስትና አልነበረም? ቤተክርስቲያን የጸሎት ቦታ ብቻ አይደለም፣ የመደበቂያም ቦታ ነበር። ወፍ ጫጫታ ብቻ ነበር የሚሰማበት። መስጊድ ከአርብ በስተቀር ምንድን ነው የሚታየው? ምንም ነገር አልነበረም። you can read a book in the library መስጊድ ውስጥ ገብተህ በጣም ኳይት ከመንፈስ ከእግዚአብሔር ካላ ጋር የምትገናኝበት ቦታ ነበር። አሁን መስጊዱ አካባቢ ያለ የሬዲዮ ቤትና ሙዚቃ ቤት፣ ቸርች አካባቢ ያለ የሙዚቃ ቤትና ሬዲዮ ቤት፣ በዚህ ላይ ቀን በቀን ድሮ ቸርች ውዱድ ነው ነማቀው ወይ ቅዳሜ ሰንበት ትምህርት ምናምን በል ነገር ነበር እንዴ ነፈሰኝ ወስከኝ ወሰኝት ትምርት በበደ ስፒከር የሚሰጠው እና በጣም ኤክስትሪም የሄደ ነገር አለ። ስለ ክርስትና ነው ዋይ ሄት ሙስሊም ይለኛል። አም ቶክን አባውት ክርስቲያን ለምን ክርስቲያኖች ይሁን ለምን ክርስቲያን አጠላም አላሉኝ። እኔ አዝ ሴኩላር ኢን ሲቲዝን ነው ማለት እስላም ክርስቲያን ላልሆነ ሰው መርትም ጠበቅ አለበት። ይሄን ያመጣውበት ሙስሊሙ አልተጨቆነም የሚለውን ጀስቲፋይ ለማድረግ እንጂ እኔ መንግስት አይደለሁም ይሄን ላቆም አልችልም። ሰጀስት አድርግ ከተባልኩ ምናልባት ቦት የሚሰጥ ከሆነ አንድ ቦት አለኝ እኔ but i respect both sides ሁሉንም እንትን አደርጋለሁና በእንደዚህ አይነት ሁኔታ ላይ ያያለን ጭራሹን ደግሞ በጁማ ሰው በሰላም ሰግዶ መግባት የማይችልበት በየአርባሩ ሰላም አይሰልፍ ንወጪውስ እንዴት ይቻላል? ፌደራል ወይ አርባሩ ሲቆም ማን ነው የሚችለው ወጪው? ቢኮዝ የህዝቡን ደህንነት መጠበቅ አለበት። አመት ላይ ነስተ ይችላል የሰው እዚህ ሰው ሱቅ ሊሰበር ይችላል። ስለዚህ እንደዚህ አይነት ነገሮችን ማስቆም ማረም የሚችለው ማን ነው? መንግስት ነው። ፌደራል ጉዳይ ስራ ይሄ ይመስለኛል። የኮድ ኦፍ ኮንዳክትን በተመለከተ ከንቲባው ሲቲ ሆሉ ኃላፊነት ያለበት ይመስለኛል። ለሌላውም ህብረተሰብ ለነን ቢሊቨሩ ለሌላ ሃይማኖት ተከታዩ
ለሙስሊሙም ለክርስቲያኑም በሚገባ ባላንስድ የሆነ ሞዴሬት የሆነ ካልቸር ማምጣት አለብን። ጥላቻን ለማስተናገድ ወገኖች በኩል ሪሊ ከፍተኛ ጥንቃቄ መደረግ አለበት። አሁን ባለም ላይ የምናያቸው አዝማሚያዎች ኢትዮጵያ ከዚህ ነጻ ትሆናለች ብዬ አልገምትም። አንዳንድ እስልምና ሃይማኖት ተከታዮች ለምንም ኢትዮጵያ ውስጥ አሸባሪነት የለም ብለው ይከራከሩናል። እንዳፋቸው ያደርግልን ባይኖር ደስ ይለኛል። ግን ኢትዮጵያ የሰላም ደሴት ልትሆን አትችልም። ደሴት ላይ ያለን ህዝቦች አይደለንም። በጂኦግራፊ በጣም በብዛት ኪሎ ሜትር ምንዋሰን ከሶማሌ ጋር ከ1400 ኪሎ ሜትር በላይ እንዋሰናለን። ከሱዳን ጋር ከ1600 በላይ ኪሎ ሜትር እንዋሰናለን። ከጅቡቲ ጋር እንዋሰናለን። ከኬንያ ጋር እንዋሰናለን። እንዴት አድርገን ነው ኢትዮጵያ ከዓለም አቀፍና ከሆርን ኦፍ አፍሪካ የሽብር ስትራክቸር የአልሻባብና የሻቢያ የአልካይዳ እንቅስቃሴ ነጻ የምንሆነው? ማይገባይ ነገር ይሄ ነው። እንዴት በእርግጠኝነት ወገባችሁን ይዛችሁ እንደምትከራከሩ አይገባኝ። ይሄ ማዘናጊያ ነው ብዬ ስለምገምት እኔ በመንግስት በኩል የተሰጠው መግለጫ በዚህ አንጻር ትክክል ነው። ጥንቃቄ መደረግ አለበት። አንዳንድ ያየናቸው የሸባሪ ህዋሶች አሉ። በተለይ በባሌና በአርሲ እንደዛ ህዋሶች አዲስ አበባ ውስጥ ሊገኙ ይችላሉ። እየተከታተሉ ህብረተ ይህን ነገር ከምንም በላይ ሊቆጣጠረው የሚገባው ሙስሊሙ ማህበረሰብ በስሙ ነው እየተነገደ ያለው። ስለዚህ ከሼክ ሰላሃዲን ወዚር መስማማ የሙስሊሙን ትክክለኛ ኮዝ ሃይጃክ እየደረገ ነው ባል ወሃቢዎች የሚለው ኮንቪንሲንግ ነገር ይመስለኛል። እና በዚህ መሰረት በዚህ በተለይ ቅድም ስለ ሼኮቹ ምናምን ሳይነሱ ኢምፕሬስ ለሆንኩ ነው ሼክ ሰላሃዲን ወዚር እኔ ሼኮች በየሪጅኑ መኖር በጣም ይጠቅማል። ለሙስሊሙ ብቻ አይደለም፣ ነን ሙስሊም የሆነው የህብረተሰብ ክፍል የሚሄድባቸው ናቸው፣ የሚያማክራቸው ናቸው። መልስ የሚሰጡት ናቸው፣ የሚጸልዩለት ነው። ሰላም ያጣ ሰላም ይለምናል፣ ፍቅር ያጣ ፍቅር ይለምናል፣ ሀብት ያጣ ሀብት ይለምናል። This is a belief. ግን ሁሉም በእግዚአብሔርና በአላህ ስም ነው ያደረገ የነበረው። ይሄ ክርስቲያንና ሃይማኖትና ሙስሊም ሃይማኖት ተወካዮችን በጣም አቀራርቧል የሚል እምነት አለ። ወደ በኋላ በዚህ ጉዳይ ላይ ትንሽ ኮሜንት ቢያደርጉበት ትንሽ ግልጽ ይሆናል ለቤቱ ማለቴ ነው። ኦኬ፣ ቦረሳና መልሶች ተመልሰዋል። ቦረሳና ተማሪው አላችሁ ማን ነው? አቲካን አቲካን ማን ነው? ማይክል አዳነ። ኦኬ ሆ ለሻባ ድረ ከሻባ ድረ ማይኩን ያዙ። ድምጽ ይሰማል? ድምጽ ይሰማል? ኦኬ thank you la admin ba gwada dar le salat alaf biye neber so I haven't heard everything that tiyake ketana salawakum selezi tiyake kale ketlo tiyake lalut wogane my kone dakallo tiyake le tiyake amsakum amasaginallo sheikh እኔ ከርሱ በዚህ የሙስሊሞች የመብት ጥያቄ ጋር በተያያዘ አጀንዳውን የፖለቲካ አጀንዳ አድርገው ለማቅረብ የሚፈልጉ ኃይሎች አሉ። የፖለቲካ አጀንዳ የማንሳት ህገ መንግስታዊ መብት ቢሆንም እንደ ዜጋ እንደ ሃይማኖት ግን የሴኩላሪቲ አካሄድም ሪስፔክት አድርጎ መኬድ መቻል አለበትና በተለይ እኔ ጥያቄውን የሚያነሱ ኃይሎች ወይም ደግሞ የሃይማኖት የሙስሊም ወንድሞቻችን ይሄንን ጥያቄያቸውን የፖለቲካ ጥያቄ አድርገው ይሄዱ ነው የሚል እምነት የለኝም። ነገር ግን አጋጣሚውን በመጠቀም አንዳንድ የፖለቲካ ድርጅቶች የፖለቲካ ጥያቄ ነው እየተነሳ ያለው ግፉበት አለንኛም ከጎናችሁ መግለጫ አስከማውጣት
ከዛም አልፈው አንዳንዶቹ ዊዝ ኤ ናይት ወደ ሙስሊምነት ተቀይረው በየፓቶክሩሞቻቸው የሙስሊሙን የጸሎት መጥሪያ ድምጽ እንደዛ እንደዛ ማድረግ የጀመሩበት ሁኔታ ነው ያለውና ለምንድን ነው የሙስሊሙ ማህበረሰብ ትክክለኛው የሙስሊሙ ማህበረሰብ በዝምታ የሚመለከተው እንደዚህ ያለው እኔ ማቆም አለባቸው ፖለቲከኞቹ የሚለው እንዳለ ሆኖ ለምንድን ነው በዝምታ የሚመለከተው ይሄ የሙስሊሙ ማህበረሰብ በራሱ ማስቆም የለበትም ወይ ፖለቲከኞችን ሃይማኖታዊ ጉዳይ ነው ሃይማኖታዊ አጀንዳ ነው በእኛ ጉዳይ ላይ ኢንተርፌር የማድረግ ምንም አይነት ህገ መንግስታዊ መብት የለም አጀንዳውንም የማስቀልበስ እና መልኩን የማሳጣት ውጤት ካልሆነ በስተቀር አግባብነት የለውም ብሎ ለምንድን ነው አቋሙን የማያሰማው አንሰማም ብዙ ጊዜ አንሰማም ብዛዘር ወይ ራውንድ ነው የምንሰማው ዛዘር ወይ ራውንድ ማለት ነው ምንድነው በሃይማኖተኞቹን ማን ነው ፖለቲከኞቹ ኤኒዌይ ዛዘር ወይ ራውንድ እንሰማለን ዛዘር ወይ እንሰማለን ማለት ለማሳጠር በዚህ ትልበሉ ማይክሮፎን እንዴት ይቀበላ እኔ እንኳን ያው ሙስሊም አይደለሁም አቶ ሼክ አባድር ቋዳ መጥቶ ጀመሪያ እኔ የምለው ምንድነው እንግዲህ ለምሳሌ ለሱኒና ሺዓት መካከል እንግዲህ አብዛኛዎቹ የሚጠቀሙት ያው አንድ አይነት ቁርአን እንግዲህ ለምሳሌ ሳውዲዎችም ሆነ ኢራኖችም የሚጠቀሙት ነገር ግን የቋንቋ ልዩነት እንዳለ ይገባል እኛም ላይ በተለይ ኢትዮጵያውያን ላይ ወይ በሌላው ዓለም ላይ ምናልባት ይሄ ልዩነት የመጣው በእናንተና በሌሎች የጥንታዊ ሙስሊሞች መካከል የመጣው ልዩነት ምናልባት በቋንቋ ወይም በባህል ነው ብለው ያምናሉ ወይ ካልሆነስ እንዴት ለምን እስኪ በዘለ ይሄዱበት ሰፋ አድርገው ከቱም ሁሉም ሰው የሚጠቀመው ያው እግዚአብሔር በሰጠው አንድ ቁርአን ስለዚህ ቁርአኑ አንድ ከሆነ ነው የያተረው ልዩነት ነው የመጣ ሊሆን ይችላል እና እስቲ በዘለ ይሄዱበት ለማለት ነው የተከበሩ ሸህ አመሰግናለሁ ይከተሉ ሸህ ሁለት ይሄ ካለ እንግዲህ በተራ ይመለሱ እሱ ነው ይከተሉ ደግ ወገኔ መጀመሪያ በተጠየቁት ጥያቄ ልጀምር የፖለቲካ ሰዎች ለህዝብ ሙስሊሙ እናውቅልሃለን ብሎ የኛን ሃይማኖት ሃይጃክ ሲደረጉ ህዝብ ሙስሊሙ ለምንድን ነው ዝም ያለው ያሉ መሰለኝ if I'm not mistaken is that right ሰማው አይደለ I just want to rephrase it to make sure የፖለቲካ ሰዎች የፖለቲካ አጀንዳ ነው ያላቸው የፖለቲካ ሰዎች የፖለቲካ አጀንዳ ነው ያላቸው እንደምታውቁት በአገራችን ነበር አባል የትም
ፍጪው ዱቄትን አምጪው አሪ በሆነ ጭፍጨፋ መልክ አይደለም ያ ህዝብ ሙስሊሙ ያንዳንዱ ደማክቱ ለቆም ይገባል በእኔ አስተምሮ ስሰብክና ሳስተምር የሚላቸው ሶስት ነገሮች አሉ ሰዎች ሶስት አይነት ናቸው አንዳንድ ሰዎች ፓሲቭ ናቸው ኢን ጀነራል ህዝብ ሙስሊሙም ሌላውም አለ ምን ፓሲቭ ማለት ማንኛውም ነገር ቢያይ ቅጥፈትም ቢያይ በቃ ቸለል ብሎ ይተዋል እንደዚያ የሚያደርጉ ሰዎች they may be part of the problem and ሁለተኛ there are second group of people emotionally responsive የሆኑ ሰዎች አሉ አንድን ነገር ለማስተካከልና ለማረም የሚሰቡት ወይ የሚናገሩት ከዛ ከነበሮች ርግብ የበለጠ ህዝብ ሙስሊሙ ወይንም ለዛ ችግር ቆረቆራለው ባይ በኢሞሽናል መነሳሳቱ የበለጠ ችግር ህዝቡን ሊዘፍቅ ይችላል ህዝቡን ሊከት ይችላል ያም they are part of the problem ሶስተኛ group of people responsibly responsive ልንሆን ይገባል ምን ማለት ነው ለዛረገ ተባለው ነገር ወይም ለተደረገው በጥሞና ኢሞሽን በሌለበት አጣርቶ መረጃ ሰብስቦ የሽማግሌ ልብ ይዞ ትላንትናና ዛሬን አስተያይቶ የሚሻለው ነገር በማየት ያንን ነገር ለናርም የሚገባው ነው ብሎ ለናርም ይገባል ማለት ነው ስለዚህ ኢን ጀነራል ላሉት መታረሚያ መንገዶች በእኔ ማስተምረው ሳስተምር ይሄንን ልጠቁም እፈልጋለሁ ያንን ካልኩ በኋላ ወደ መጨረሻ ጥያቄ ለጠየቁት ወገኔ አንዳንድ በሺዓና በእንትን ያለው ልዩነት እንዲሁም በወሃቢያ ጋር ያለው ልዩነት የቋንቋ ልዩነት ነው ያትርዋገም ልዩነት ነው ምንድነው ልዩነቱ ከየት የመጣ ነው እንዱ ከሰማይ ድብላ ድብሉ የወረደ ነገር አይደለም ሲስተማቲካል ቀደም መግቢያውን መንደርደሪያ ይሆን ዘንድ መሐመድ አብዱል ወሃብ የወሃቢ አስተምሮት ምንጩ ከእንግሊዞች የመጣ ነው ብዬ ተቅሻለሁ ቀደም ለነበራችሁ እንደምታስተውሱት ማለት ነው ወደ 17ኛው ምዕተ ዓመት በእንግሊዝ በአውሮፓን አቆጣጥር ብዙ ጊዜ እንደምታቆጥ እንግሊዞች መላ ዓለምን ገዝተዋል ድሮ ከህዝብ ሙስሊሙ ጋር ጦርነት ሲገጥሙ ብዙ ጊዜ ይሸነፉ ነበር ታዲያ ጠቅላይ ሚኒስትሩ በፓርላማ ውስጥ ንግግር ሲያደርግ ምን አለ እኛ እነዚህ ህዝብ ሙስሊሙን ማሸነፍ በጦርነት ያልቻል ነው በዚህ ቁርአን አስተምሮ ስለተያዙ ነው እና ይህንን ቁርአን ከጃቸው መናወጣ ይገባል ብሎ ስናገር አንዱ ሜምበር ኦፍ ፓርላማ እዛ ውስጥ የነበረ ቁርአኑን መቦጫጨቅ ጀመረ አንተ ሞኝ ነህ እኔ እኮ ቁርአኑን መቦጫጨቅ አይደለም ያልኩ ሲስተማቲክሊ ከቁርአን አስተምሮት ጋር ያለውን ማላቀቅ እኮ ነው ያልኩት ብሎ ስለው እንግሊዝ በዛን ጊዜ ዘጠኝ ሰላዮችን ህዝብ ሙስሊሙ አገር ልኮ ከዘጠኙ አራት ነው አምስቱ ሰልሞ አንዱ ከዛ ሰላይ ከነበረው ሄንፈር የተባለ አሁን ያለውን የዋሃቢያ አስተምሮት በአባትነት የምታወቀውን ሪክሩት በማድረግ ወደዛ መንገዱ ጠምቀውት ለጥቆ ያንን አስተምሮት አስጨበጡት ያንን ዝርዝሩን መረጃውን መጻፉን ለፈለጋችሁ በሌ ዌብሳይት shahabadir.com ብትገቡ አሁንኑ ፖስት ባርግላችሁ ልታገኙ ትችላላችሁ ማለት ነው the british spy hinfer የተባለ ሊንኩ አለ ዌብሳይት ይገብታችሁ ልታዩ ትችላላችሁ በዚህ ጊዜ በዚህ በወሃቢያ አስተምሮት ምንድነው ያ መጽሐፉ ንገርማችሁ የጉድጉድ ወደ አማርኛም ተተርጉመዋል በአማርኛ ሲተረጎም የመጽሐፉ ስም
من الان عجائب الاسلام ثلاثه وسرا سجلت كفل عند قتلهم وهابيا امسرارتنا دبك علاماو يمل مصافنا اديس ابا انور مسجد نيكزاوت يزي the confession of the british spy hanfer يمبالو ترجمه درو انجلي بانجليزوج minister of colony ማይኩን ተነጥቀዋል ዘሎበት ዘሎ ብለን እንወሰደው ማይኩን እንደገና ያዙ ችግር የለም እና መጻፉ ስም ላይ እንደቁት ወሃቢያ መሰራረትና ድብቅ አላማው ይላል የጉድጉድ ነው የምታዩት እዚህ መጻፍ ላይ ማለት ነው እና ይህ መጽሐፍ የሚገርማችሁ ነገር አዲስ አበባ ውስጥ ለጥቁ ዋህቢዎቹ እንደሚያርጉት ነገር አለ ደሞ ይገርማችኋል እኮ ጉድ እኮ ነው ለምን አፈና ስራውስ እንደምገቡ እኮ አይገባኝ ለጥቁ አጠቡት ዲኑ ወለስ አጠቡት ማለት they boarded out በከተማ ያለው መጽሐፉን በሙሉ ለጥቁ ገዝተውት አጸዱት ምን ያህል ገንዘብ ኖራቸው ለነዚህ ሰዎች ጉድ እኮ ነው ዲስኢንፎርም የሚያደርጉበት ፋይናንስ የሚያደርጉበት ምንጩ ከየተመጣ ነው ሌላ ማስረጃ አልስጣቸው I don't talk to you but with the evidence a public record to know እሺ አስተምሮት የሌለበት በዩናይትድ ስቴትስ ኮንግረስ የወጣ መጽሐፍ እትመቱ ጁን 26 2003 Sorso, terrorism, growing Wahhabi influence in the United States by Mubalo, by U.S. Congress, Subcommittee on Terrorism and Technology, Homeland Security, Committee on Judiciary, United States Senate, Badr-Ragut report, Yegud-Gud, Begut Asra Amit Mustilai Yetazak Gabo, የነን ላስተምጣችሁ ላምብላችሁ ምን አሉ ኤክስፐርት በዋሃቢዝም ዙሪያ የሆኑት እንትላልክ አምስቶ በዛ ጁዲሽሪ ያቀረቡት ሪፖርት ምን አሉ in the last 25 years Also, according even Saudi official information, Saudi Arabia has given over $70 billion. They called it development aid, which in fact they themselves confirmed goes mostly for what they called Islamic activities. Islamic activities, Iyaru. ጉድ እኮ ነው 7 ቢሊዮን ዶላር ሲያፈሰሱት ከዛ ጽዋው 320 ምናምን ሚሊዮን ዶላር አሜሪካኖች ያፈሰሱት እንግዲህ አላህ ያሳያችሁ ከዛ ውስጥ ስንት ነው ወደ አፍሪካ የሄደው ይሄ ገንዘብ ነው እነሱንም ምን ከመጻፉ ሲወጣ ወዲያው እየገዙ ማጥፋት ገጠር ሼህን ትዘይር ወሎ ገጠር ውስጥ ይሄድ ሳለኝ አላዚያ ገጠር ውስጥ ስለይካቸው ይሄኮ ምንም እኮ ማቆ ስለ ሼህ አብዱላህ ስለምን ማቆ ምንም ነገር እኮ ይሄ መስጊድ እንዴ ደስ ይላል ይብላቸው አው ደስ ይላል የሚገርም ነገር እኮ ልጅ አሉኛ ቤት የዚህ መስጊድ ይሄ ወደ ቋስር መሄጃ በኮምቦልቻ ውጪ ነው ይሄ መስጊድ እኮ ኢማሙ አራቱን مذهب school of thought يتمارو تلك شيخ نبروالو تاريس يهو كل نزي ساودي ويش يوهابي قنزب عبزو لتوقو قنزوات شوار قدو كونو قنزب ما يدرقو لغير يدلب ين اندهاو مسكين ين اندهاو نهزباتشن اندادو قنزب يافسسو اندني من عربات النش حقون الناقر اللو بيوكا وقتاو character assassination من አፈና ስራ
with all due respect, in the mafia, Seran operate in Yargo. In the mafia, let alone cyberspace alone, good Tamil Kotu. Civilized, you want a discussion? Ahum behead? I am ready to discuss with them. Yet, interface room. Tolerance lachom. Kai, kayusutut. Outut. You don't have confidence in yourself? Andu. Astamaria chosen as a nagger, is on a burkun good alku, and that Gaviche Jenawato. Lemon Ahbash Ahbash Yalachun Serala, Matahura Nagara Chorkut. Adminachi Lachumundi, Adminachi Lachumundi Tabulu, the next thing I know is Kaitas at home, bounce. I didn't talk. I'll tell you, Kirk. Menanak, all I did was a Jenawato, Ahbash Ahbash Matakul in Nagar Matto. Confidence, but I said you like you. Come with it at the Shallow Hanumad de Sallo. Cabo Hader Jemuro, Ibrahim Siraj, at the Savayalu, who loom gaps at you all a noon new way, Katorosutun. Life, face to face, at the Savay Katorosutun. Machinomus for Lugut. Life, the television televised you on it. German Lugu, German life televised, born in New Ayal, new. At Latana with Felugu, our new television, Kanis at the Nanu. Master Jazachu, Avash Avash, Bilachu, you must call with Nigger, who do you know? And no way at you. And Yamanillo? Yehinden, who's my denagagger? Yipka Akomo Akomo, the Nantum, the Nego can I bet Jim? The husband Muslim in my bed Jim? ምንቹን ደሞ ከእንግሊዞች የመጫውን አስተምሮት ምንቹ ካላወቃችሁ ይግባችሁ ቅድም የእንግሊዝ ሲም ካርድ ነው ያወጡት ያልኩት ለዚህ ነው ገጽ 72 ላይ ወሃቢ አመሰራርተና ድድቅ አላማው በሚለው እንግሊዞች ህዝበ ሙስሊሙን ለማበጣበጥ እንድንጥባ አድርጎ ለሙሐመድ አብዱል ወሃብ إن دم مري أدرغوس وزاتوت أندو منالوت يا أولياء مكان قبا يمبالو نغروش بنبي يوزيوان ينبرو موهن أچوهن بمقلس مسلموش أفر أرسو اندية تفواتشو مكس قسنات ما النساسة تلات با الله نملاتشو Is that what not you see? إن داو يسو ماليوسي أدرغوتن مكانو چيني دمسوسوتن ببيتو يالاتشو بالجزيرا لينك متاقوتن پوستر وي يني ويبسايتو تاگيو تالاتشو Please, post it. And, English in the town, Nagar Kwacho. English? Huh? English in the town of Marayachu. And you take Barai the Muslim? Shababoch? Bemetravia Yedevet Devu. Yamotun, Tralik Shehoch? So on is the Asharagutabulus, the Masusus, Manchu Kedmeta, Kanaviachin as some rot yale, yellam. Gurukon. Yallo yet no? Yehel. Kangilizo Chematano. Anna? Benevyachin Gize, Yeneporu, Kobawach, Andem at Fubulo, Zamtola at a form. Migermo, ye good good, Bichala choke at them in Dalkut, Yeneviachin macabre. ለማጥፋት ካስተምሮታቸው ባስተማሩት ወዳላ አላሉ ለነብያችን ክብር የሌላቸው ሰዎች ለሌላ ምን ነው መጠብቁት ይሄን ምን ነው ከእንግሊዝ የመጣ ነው ይሄ ገጽ 14 ላይ እንግሊዝ ነው መመሪያው ሰጣቸው ሰይዳችን አጥፎላሉ እሳቸው ሰሃቦች ይሄን አድርጓሉ ህገ መንግስታችን ደግሞ የትም ሀገር የምጻረር እንዴ ህገ መንግስቱ ጥያቄ ለጠየቅ ቤቱ ህገ መንግስት የአሜሪካንም ሆነ የኢትዮጵያ ሞአቹ መብት የለውም ተብሏል እንዴ የሞተው ሰው ከሞተ በኋላ ማስከሬኑን መጥረቢያ ያመጣችሁ ጨፍጨፋችሁ አውጡ የምል ግሪን ላይት የምፈቅ ህገ መንግስት ቤትም አለም የምታቆት አለ እንዴ ጥያቄ የጠየቅኩ ነው አለ እንዴ ቤትም አለም anywhere in the world anywhere in the world ጉድኮን በሃቢዎች እምነት ይሄው ያውሊያ መካን ቁባ የምባሉ ነገሮች በነብዩ ዘመን ያነበሩ መሆናቸውን በመግለጽ
ሙስሊሞች አፈራርሶ እንዲያጠፋቸው መከስከስና ማነሳሳት አይደለም ራይት ሺህ አብዱላህ ይሄንን አጻፈው የእንግሊዙ ሰላይና መሐመድ አብዱላህ ብፈር የተባለስቱን ያለው ይሄንን ባካችሁ ተው ባካችሁ የሞተውም ሰው ባካችሁ ተው ብለን እንመክራቸዋለን አላህ ይግራለን ይሄንን ካልኩ ለዚህ ጥያቄዎች ይበቃኛል ለሌሎች ጥያቄዎች አስተናግድና አባመላ ምልክት አርጉልኝ ምን ያህል ነው የቀርቀር ኢላ ፕሮግራም ቱ ሰለደር ሰዓቱን እንገሩኝ ምን ያህል ጊዜ ነው ጀስ 1 30 ሚኒት ሞር ማክሲመም 40 ሚኒት እንቀርጨጭና እንግዲህ ባንድ ነክ እንዳልኩት ባንድ ቀን ሁሉ ነገር የሚያልቅ አይደለም አይቴክትስ ጥሩ ጅምር ነው ውይይታችን ይቀጥላል ስለዚህ ለዚህ አንድ ያቆች 1 more hour maximum አስተናግዳለሁ ከዛ በኋላ እንግዲህ እንቀጥላለን ማለት ነው በሌላ ጊዜ ማይኩን ለቀጥሉ ለሚቀጥሉት ጥያቄዎች ወይንም ለአድሚን ለቀጣለሁ አመሰግናለሁ Thank you Allah kubrilin Sheikh Salahadin Wazir de betam bu saat no ndegena lela interview yalle bugdel na satir na tolon shegnotallen nde tejemmer timirtu iqattalal etiopia etiopia minnamataacho mingidochu norallu ihe betam yandandu zega la yakaw migeba gudday no ihe islimna haymanot timirtu bicha sayhon battakala yabagarachin ust ndet adirgen mechachal ndemigebanna መቻቻለን ያስተማረን ሃይማኖት ራዲካላይዝ የሚያደርጉ ኃይሎች ታሪካቸውና ሩታቸው የገቢው ብንጫቸው ሞቲቫቸው ምን እንደሆነ ማወቁ ለእስልምና ሃይማኖት ተከታይ ብቻ ሳይሆን ለሌሎች ማስፈልጊ ነው ብለን እናምናለን እንግዲህ በተቻለ መጠን ሙስሊም ወንድሞቻችን ጥያቄ መጠየቅ አለብን ስላላችሁ ስለማናቃችሁ ነው አንዳንድ ተሳይኛላችሁ the best solution መጀመሪያ ጥያቄ ተጠየቅና ሌላው ሙስሊም የሆናችሁ ጃችሁ ያጠቅሶች አላችሁ መጠየቅ አለበት ብላችሁ የምትገምቱት ካም በኋላ ሁለት ሶስት ጥያቄ ብቻ ነው የምንቀበለው ኦኬ መረጃ ኦኬ እና ዱቢ ዘ ቤስ ሶሉሽን ካለ ማይኩን ያዝ ኦኬ ቴንክ ዩ እሺ አመሰግናለሁ ሁላችሁንም ክርስቲያን ሙስሊም ወገኖቼ እኔ መጠየቅ የምፈልገው ያው አንድ ነገር በመረጃ ስታክኬ አንድ ጥያቄ ነው የምጠይቀው እንግዲህ ቴዎሎጂካል ዲፈረንሶች አሉ በእስልምናና በክርስትና ዙሪያ ማለት ነው እና ነበረ አለ ይኖራል እና እነኚህ ቴዎሎጂካል ዲፈረንሶች ዲቤቶች ይኖራሉ አንዳንዴ ሃርድ ዲቤት ይኖራል አንዳንዴ ደግሞ እንደ ሁኔታው ዲስከሽን ሊኖር ይችላል ቲቺንግ ሊኖር ይችላል ፕሪቺንግ ሊኖር ይችላል እና ሼክ እርሶ እንዲመልሱልኝ የምፈልገው ምንድነው በእነዚህ በአክራሪዎቹ አከባቢ እኔ የታዘብኩት በዲቤት ሲያቀታቸው በዲስከሽን ሲያቀታቸው በቲቺንግ ሲያቀታቸው በፕሪቺንግ ሲያቀታቸው ከዛ የሚያልፉበት ሁኔታ አለ አንዳንድ ጊዜ እስከ ኢንቲሚዴሽን አንዳንድ ጊዜ እስከ ፊዚካል አታክ ድረስ ሁሉ የሚሄዱበት ሁኔታ አለ በጣም ለማስፈራራትም ይሞክራሉ በእነዚህ ሁኔታዎች ላይ ምንድነው የርሶ እስከ ምን ድረስ ነው የሚሄደው አንዳንድ ጊዜ እርስ በርሳችሁ ባለው ልዩነትም አሁን የሚደራረሱበት ሁኔታ እዛ ብዙ ስለማያ እንደ ሰውነቴ ሊያገባኝ ይችላል አንዳንድ ሺያስ እኔ እንደዚህ የተባባሉ አሁንም ብዙ ነገሮች አሉ ግን እኔ እንደ ክርስቲያን እስኬድ ድረስ ነው ቶለራንሳችሁ እስኬድ ድረስ ነው እናንተ አሁን ክርስቲያንም እኛ እንደ ክርስትና የፈለጋችሁትን ባይብልን ተችታችሁ ታስተምራላችሁ we don't care የባይብል ባለቤት አለው ምንም ስላላችሁት ምንም አይመስልንም ብለን ስለምናስብ በጥያቄ መታነሷቸውን በጥያቄ ከመመለስ ውጪ
መጽሐፍ ቅዱስን እንደዚህ ስለላላችሁ ወይም ኢየሱስን እንደዚህ ስለላላችሁ ወይም ክርስቲያናን እንደዚህ ስለላንቋሻሻችሁ ወደ ፊዚካል አታክ እንሂድ የሚል ቢብሊካል ግራውንድ የለም በክርስትና በኩል። በነዛ በዋቢዝም በኩል ግን እናልባት አሁን እንኳን ላሰማችሁ የምችላቸው ፊዚካሊ እኔ ፊዚካል አታክ እኔ ላይ ለማድረስ እንኳን የተነገሩትን አንዳንድ ላሰማችሁ ይችላል right እና አንዳንዱ ክትፎ አድርጋለሁ ሲለኝ አሰማችኋለሁ፣ አንዳንዱ ሰቅላለሁ ሲለኝ አሰማችኋለሁ። ይሄንም አሰማችሁ ሼኮቹን ነው። ሼክ አቡ ሃይደርን አሰማችኋለሁ፣ ሼክ አቡ ሙስሊም ከኢትዮጵያ የሚገቡትን ሁለቱን አሰማችኋለሁ። ስለዚህ እናንተ ምንድነው በዚህ ላይ ያለው ቶለራንሳችሁ እስከ ድረስ ነው? ከክርስትና ጋር ሙስሊሞች ናችሁ ዲቤታችሁ ይቋረጣል ማለት አይደለም። ቴዎሎጂካል ዲፈረንሶች ስላሉ ዲቤቶች ይኖራሉ። ቤትም ሀገር እንዳለ ክርስትና እስልምና በቴዎሎጂካል ዲፈረንስ አንጻር ልክ ነው አይደል? ከዚህ አንጻር አንድ ነገር የእናንተ ትምህርት ነው ተብሎ የተባለ አንድ ነገር አለና ይሄንን ምን ያክል ኮንፊርም ሊያደርጉልኝ እንደሚችሉ በዚህ ላይ ግልጽ የሆነ ነገር ነው። እኛ ሁላችን ክርስቲያኖች እናንተ የተኛውም የሙስሊም ሴክት ቢበዛ ቢያስተምሩ as a christian እኔ ችግር የለብኝም። ኢትዮጵያ እኔ ማሰባት ዛፍ ማምለክ የሚችል ድንጋይ ማምለክ የሚፈልግም ድንጋይ ማምለክ የሚችል የፈለገውን ነገር ማምለክ የሚፈልግ የፈለገውን ማምለክ የሚችልባት አንዱ ሌላኛው ላይ ተጽኖ የማያደርግባት ኢትዮጵያ ነው እኔ ማሰብ የምፈልገው። ከዚህ አንጻር አንድ ነገር ላሰማውትና መልስ ይሰጡኛል። እቺ ብቻ ናት እኔ ግልጽ ጥያቄ የምፈልገው። ጃዲን ወድክ ያደርጉት ጃዲን ወድክ ያደርጉታል ጃዲን ወድክ ያደርጉታል ይሄን ባሉ አባሾች ጃዲን ወድክ ያደርጉታል። ጃዲን የሚባለው ነገር መፈጠን የለበትም ይላሉ። እሺ ኦኬ ተስማማ። ይህ ጂሃድ የምትለዋ ጂሃድ የምትባለዋ አክቲቪቲ እና ስያሜዋ የማያምራቸው እነማን ናቸው? እነማን ናቸው የማያምራቸው? ምዕራባውያን ናቸው። አሜሪካና አውሮፓውያን አውስትራሊያን አያምራቸውም ይሄ ነገር። ምክንያቱም يا أرض الحجاز بالهادي اعتزاز من أتى بذكر واضح الإعجاز شعري وارتجازي قدمت مديحي شعري وارتجازي يا أرض الحجاز بالهادي اعتزازي من أتى بذكر واضح الإعجازي يا أرض الحجاز بالهادي اعتزازي من أتى بذكر واضح الإعجازي أحسنت اختيارا أحسنت اختيارا أن جئت الديارا شاورت
طه الوفي أقتدي أقتفي خير ما يكتفى يوذ بالمصطفى سيد الشرفاء يوذ بالمصطفى سيد الشرفاء واستغيث به رغم أهل الجفا واستغيث به رغم أهل الجفا بالمصطفى